ሳታነ ቡት ምልታርጉ ነጣች ምራፍ 9 ሙሉን በትክክል የዚህ መጽሐፍ ሙሉ ዋጋ ይመስለኛል ብቻውን መጽሐፍ የሚወጣው ብቻውን አስተሳሰቡ በትክክል የቤተክርስቲያናችንን ወይም ደግሞ አንድ ክርስቲያን ኦርቶዶክሳዊ ክርስቲያን ሊዘው የሚገባ አቋምን በግልጽ የተቀመጠበት ይመስለኛል። ይሄንን ፕሬዘንቴሽን ስከታተል በጣም ባዶነት ተሰምቶኛል። እነት ለመናገር ኦርቶዶክሳዊ ማቀፈ ሐሳቤ አለ ኦርቶዶክሳዊ ማቀፈ ሐሳቤው ተጠናክሮ እንዳይሄድ አስተዳደራዊ መዋቅሩ ራሱ የሰዘመ ነው ብዬ ነው ማሰበው። ጭለማውን ይያጀ ወደ ጭለማ ምይር ሰው ነኝና ሞቴን መጠበቅ አልፈልግም። መዋጋት ፈልጋለሁ ማሸነፍ ፈልጋለሁና እንዴት እንዋጋ እንዴት እናሸንፍ? እኛ ኦርቶዶክሳን በግል ምን ሚና አለ? መፍትሄው ትንሳኤ ብቻ። የሮማ ታውታት የሰበሩ 12 አባቶቻችን ነው ዓለምን የሞሉት። እኛ ሚሊዮኖች ወንድም እህት ጉባኤ ሰው ማትረፍ ባልችል ልጆችን ግን ማትረፍ ይችላል። እርግጠኛ ነኝ ነግራችሁ እነሱን እንኳን ቢያመጡኝ ራሴ ነበር። ምዕራባውያን ብድርና እርዳታ የሚሰጡት እነዚህን ሐሳብ ይዘው ነው። ተረጃግራት እንደ ቀድሞ ሁኔታ የሚጠይቋቸው ለምዕራባውያን ሐሳብ ያላቸው ተገዥነት እንዲህ በግልጽ ሰፍሯል። እስቲ እነዚህን ትልልቅ አገራት እርዳታ ሲሰጡ የሚገቡትን ሐሳብ ወይም አሳሰብ መፈተሽ ያስፈልጋል። ለምሳሌ የእንግሊዝ መንግስት ለአፍሪካ ሀገራት ስትረዳ የሚፈራረሙበት ሐሳቡ ምንድነው ብለን سنመለከት የእንግሊዝ መንግስት የውጭ ድጋፍ የሚያደርግ አላማ አለው የሚደግፈበት መንግስት سنመለከት የሚያስቀምጣቸው ቁልፍ ነገሮች አሉ። ምን ይላል? ቱ ሻምፒዮን ብሪቲሽ ቫልዩ አራውንድ ዘ ግሎብ ፍሪደም ዲሞክራሲ ቶለራንስ ኤንድ ዘ ሩል ኦፍ ሎው ይላል። ከላይ እንደተገለጸው የብሪታንያ መንግስት የውጭ ድጋፍ ሲያደርግ አላማው ወደ ተረጃ ሀገራት የብሪታንያ አስተሳሰቦችን በአለም ለማስረጽ ነጻነት ዲሞክራሲ እንዲያብብ እንዲሁም የሕግ የበላይነት ምንድን ነው ይሉናል። ምንድን ነው ይሉናል? አሁን ጠይቅ ያስፈልጋል ማለት ነው። ስለዚህ ከእርዳታው ጎን ለጎን የሚገቡት ነገሮች ምንድን ናቸው? የአሜሪካ የውጭ ጉዳይ ሚኒስቴር ያወጣውን ዶክመንት ማየት ያስፈልጋል። የአሜሪካ የውጭ ጉዳይ መስሪያ ቤት እርዳታ የማድረግን አስፈላጊነት የሚገልጽባቸውን ሀሳብ ስንፈትሸው ፕሮሞት ኤንድ ዲሞንስትሬት ዲሞክራቲክ ቫሊዩ ኤንድ አድቫንስ ኤ ፍሪ ፒስፉል ኤ ፕሮስፐረስ ወርልድ ይላል። አሜሪካ ድጋፍ የምታደርገው የሀገሪቱን እሴቶች ወደ ተረጃ ሀገራት ለማስረጽ እንዲሁም ነጻ ሰላማዊ የበለጸገ ዓለም እንዲኖራት ካላት ለዚህ ነው አዝናለን አይደል? ለጠቅላይ ሚኒስትሮቻችን ስጦታ የሰጡት አዝናለን ነው እንዴ? መጠየቅ ያስፈልጋል ማለት ነው። ወርዳታ ስም የተሸጡ ሀገራት አሉ እኮ ጅቡቲ አሁን ሙሉ ለሙሉ የለም ወደ ምንላት ሀገር ለምን ተቀራምተውታል? በኢንቨስትመንት ስም በብድር ስም ይጠፉ ሀገራት። የአውሮፓ ህብረት ያስቀመጣቸው ነገሮች አሉ። የአውሮፓ ህብረት ደግሞ የውጭ እርዳታን ብድር ድጋፎች የሚያደርግበትን መነሻ የዲሞክራሲ እሴቶችን ወደ ተረጃ ሀገራት ምን ማለት ይላል። ስለዚህ የነጮቹ እሴት በብድርና በእርዳታ ስም ምን ይሉናል? ዩኤስአይዲ አንዱ ከሚሰራው ነገር የተቀቀለ ስንዴ ከዘይት ጋር ምን ይሉናል? ይረዱናል። ያ የተቀቀለ ስንዴ ወዳችን ይሞላ ነው ጊዜያዊ እርዳታ። እንደውም እርዳታ በሶስት መንገድ ነው። አንደኛው ሰብአዊነትን መሰረት ያደረገ እርዳታ አለ። ሁለተኛው ጊዜያዊ እርዳታ ባለጸጋ ምንላቸው ሰዎች ግለሰቦች ገንዘብ በማሰባሰብ የሚረዱ። ሶስተኛው ግን ከባዱ ነገር ምንድነው? ሀገራት ወይም ትልልቅ ተቋማት የሚባሉት ውል ተዋውለው ፈርመው የሚገቡት እርዳታ ሀገራት ቢሆኑ እንደ መሳሪያ የሚያገለግል ነው እናየዋለን። በአጠቃላይ የተመለከትነው የምዕራባውያን ሀገር ብድርና እርዳታ ድጋፍ መሰረቶች ከሞላ ጎደል መነሻቸው ስንት ነው? አንድ ነው። እሴቶቻቸውን ከእርዳታ ጋር መጋት ነው። ይህ እሳቤዎቻቸውን ተቋማቶቻቸውን ነጸብራቅ ሊሆኑ እሴቶቻቸውን በተለይ ወደ ተረጃ ሀገራት በአጠቃላይ ወደ መላው ዓለም ለማስረጽ ነው። በአጠቃላይ የውጭ ድጋፍ መሰረቱ የምዕራቡን ዓለም የተጽዕኖ ድንበር ኢንፍሉዌንስ ቦርደር ምን ማለት ነው? ለዚህ ነው ከተማው ውስጥ በጣም በርካታ ባላቶሊን ያለናል አይደለም? ያ የሚዲያ ተጽዕኖ የጋተና አንድ ተግባር ነው። ሌሎችን ነገር ስንመለከት እንደውም አንድ ቦታ እንባላለን ኢትዮ ቻይና ምን ያህል ፕሮጀክቱ እንደሰራ የምናውቀው ቻይናውያን የሚመስሉ ኢትዮጵያን በብዛት የተወለዱባቸው ቦታዎች አሉ። ለምን? አሁን አረቄ ሁሉ መጠጣ ጀምሯል አይታችሁ ቻይኖቹ
የቀን ሰራተኛ በጠፋበት አገሪቱ የሥራት ባለበት ሀገር ቻይና ከፕሮጀክቷ ጋር ከርዳታ ጋር የቀን ሰራተኛም አብራ ምን ትላለች ትልካለች ተጽኖ እንዲህ ባለ መንገድ እነዚህ ተላላቅ ሀገራት አደ ተረጆቹን እርዳታ የሚሰጡት ብድር ለመስጠት ከሚያስቀምጡት ቅድመ ሁኔታዎች ነበር የማህበረና ሀገራዊ ማንነት መሰሶች ከሚያጠፉት መንገድ አንዱ እምነት ባህል ሀገር በቀል ዕውቀት ማህበራዊ መዋቅራት ባህላዊ ትምህርት ስርዓት ያሳደረና የፍትህ ስርዓት የግብርና የማዕድናት ማተናጠቀቀም የትዳርና የልጅ አሳደግ ፍትህና አስተምሮች በመንቀል ከድጋፍ ጋር አዲስ የውጭ ሳቤ ምን ይሉ ነው ይጎቱ ወድንም ጠላንም እንዲያሉ ሪዮት ዓለማት የስዝም ሰባይነት መሳሪያ በእያንዳንዱ ህይወታችን ውስጥ ቤታችን ገብቷል ማለት ነው ኢትዮጵያ ለመቆጣጠር በይበልጥ ሊጠቀሙበት የሚችሉት ወይም ሊጠቀሙበት ያለው ነገር ምንድነው? አንድ ወንድማችን የሰራው ጥናት አለ ሶስቱን ሐሳብ ለማንሳት ሞክራለሁ። መሳሪያ አድርገው የሚጠቀሙበት ሶስት ነገሮች ናቸው። የመጀመሪያው ሮቦት ዓለማዊ መሳሪያ አድርገው ይጠቀማሉ። ይህ ሮቦት ዓለም ምንለው በተለይ ምዕራባውያን ሀገራት የታዳጊ ሀገራትን ለመቆጣጠር ከሚጠቀሙበት መሳሪያ አንዱ ሮቦት ዓለም ነው። ከላይም እንደተመለከትነው በዚህ ሮቦት ዓለም መገለጫ ደግሞ ነፃ ገበያ የሚባል ምን አለ? በራሱ ግሎባላይዜሽን ምንድነው ስንል ዲፌንስ ይደረግ ምንድነው ግሎባላይዜሽን ሚንስ ፍሪ ፍሎ ኦፍ ኢንፎርሜሽን ቴክኖሎጂ ኢንዱስትሪ ምናምን እየተባለ ይፈተላል ነፃ ዝውውር በራሱ ምንድነው አሁን ስንጠይቅ መቼን ምናጣው ለዛ ነው ለዚህ ፍሪ ማርኬት ሲስተም በሚል በነፋሳ ደረጃ የነፃ ገበያ ኢኮኖሚ ስርዓት ውድድር የሚያሰፋ ምርትና አገልግሎቶችን በዋጋና በጥራት የተሻለ ሆኖ ለህብረተሰቡ ለማድረስ የሚረዳ የምርት ኃይሎችን በተለይ አቅማቸውን አዋጥተው የሚጠቀሙ በማድረግ ምርታማነትን የሚያሳድግ በመሆኑ ማህበረሰባዊ ጥቅሙ የላቀ ነው ተብሎ ይነገርለታል። ግን ነው ወይ ብለን ስንመለከት ሌላ ዓላማ አለው። ታዲያ ነፃ ገበያ እነዚህ ሁሉ ትሩፋቶች ቢኖሩትም ምዕራባውያን ለነፃ ገበያ ስርዓት የሚያሳዩት ወገንተኝነት ቀደም ሲል የተዘረዘሩ ጥቅሞች አንፃር ሳይሆን ለራሳቸው ፖለቲካ ኢኮኖሚ ዓላማ ምን ያለ ነው? አገር ልብሳችን እንደጠፋ ተቀላቸዋል ይሰማችሁ ነው አሁን ብዙ የቻይና ነገር አልበዛም እንዴ እንጀራው ሁሉ ጋግረውልን ይላል አልጋግረውልን ጋግረውልን አንልኩ ኢትዮ ቻይና የሚባለው ፕሮጀክት በትክክል እንደሰራ አይታችሁ ከሆነ በጣም የሚያስፈራው አሁን ትልቅ የሚባሉት ኢንቨስትመንትን ስንመለከት አንዱ ትልቁ ነገር ኮስሞቲክስ ወይም መዋቢያ ነገሮች ትልቁ ቦታ ይይዛል እንደ ሀገር ግን የተራብ ነው ምንድን ነው የሚያስፈልገ ነው ስንዴ ነው አይደለም አሁን መጠየቅ ያስፈልገ ብዙ ነገራችን በስዝም ሰባይነት የተነሳ ሰው ወደ ቁስነት እየተቀየረ ስለሆነ ቁሱን ወደ ማስዋብ ይሄዳል ለምን መጽሐፍ ይናገራል እግዚአብሔር የሰው ልጅ ውብ አድርጎ ሰራ አይደል የሚለው ስለዚህ እግዚአብሔር ተሳስተሃል ስለዚህ ማስተካከያ ጀሶ ሰርጀሪ ሂዩማኔር ምናን ምንላቸው ነገሮች ምንላለን እንደረብበታለን መነሻው ምንድነው ስንል ስዝም ሰባይነት ወይም ማያችን ኦርቶዶክሳዊ ያልሆነ ሌላ ማያ ስላለን ነው ይህም በሀገራት ኢኮኖሚ ውስጥ ለመግባበር ለመጠቀም በዚህ ሀገራቱ ስትራቴጂ የኢኮኖሚ ዘርፎች ከተቆጣጠሩ በኋላ ፖለቲካውንም ለመቆጣጠር እንዳንድ መሳሪያ ይጠቀሙበታል ሌላኛው ዓለም አቀፍ የፋይናንስ ስርዓቶች ናቸው ዋንኛ የምዕራቡ ዓለም አፈኛ መሳሪያ ውስብስብ ዓለም አቀፍ ፋይናንስ ስርዓት መሰረተ ልማት ላይ አንድ ተደርጎ ይጠቀሳል ይህ መሳሪያ እጅጉን ጠንካራ ሀገራትን በቀላሉ ለማንበርከክ የሚጠቀሙበት መሳሪያ ቢኖር የፋይናንስ ስርዓት ነው ለዚህም ዓለም አቀፍ የፋይናንስ ስርዓትን ተጠቅመው ሀገራትን ለማንበርከክ ሀገሪቱ ከዓለም አቀፍ ኢኮኖሚ ጋር ያላቸውን ትስስር ወሳኝ ነው ሀገራት እንደ ኢኮኖሚ መሰረቶች ወይም ስፋት አንፃር ሊወሰን ይችላል ለዚህ እንዳንድ የፋይናንስ ስርዓት በተለይ ከፋይናንስ ጋር ተያይዞ ሀገሪቷ ቀውስ ውስጥ በገባችበት በርካታ የነሱን ዓላማ የሚያስፈጽሙ ነገሮች ሀገራችን ላይ ዶላር ስንት እንደገባ ሰምታችኋል እንደ በእኛ እድሜ እንኳን ዶላር በጣም ተወደደ ሲባል 20-30 ብር ሲጨምራል ከባንክ 50% ጥፍ የመጣው አሁን ባለንበት ወቅት ነው ይሰማን ነው አይደል ብላክ ማርኬት 104 ገባ ሲያዩ ሰው እንሰማለን ሲናገር ባንክ 52 53 እንደዛ ብራችን ወደ ምነት እየተቀየረ ነው ወደ ምነት ለነገሩ ብራችን ብቻ ሳይሆን እኛም ወደ ቁስነት እየተቀየረ መጥተናል ስለዚህ ቁጭ ብሎ ሀገር ቤተክርስቲያን ቤተሰብ እንዴት ከመከራ መውጣት አለብን ብለን ጊዜ መስጠት ያለብን አሁን እንደሆነ ያስረዳናል ሌላኛው እርዳታና ብድር ነው ብድርን ስንመለከት ብድርና እርዳታ ሌላኛው ምዕራብ ሀገራት
ሌሎችን አለማት ለማሰር እንደ ካቴና የሚጠቀሙበት ነገር ነው። የሚደንቀው አብዛኛው ምንላቸው አፍሪካ ሀገራት በጀታቸውን ከሚበጅቱበት የተወሰነ ፐርሰንት ብድርና ምንድነው? ከአሜሪካ፣ ከካናዳ፣ ከእንግሊዝ፣ ከፈረንሳይ ይህን ያህል በጀት ምንላለን? እንብድራለን ወይም እርዳታ ምንላለን? እናገኛለን የሚለው ሀገራትን በብድርና እርዳታ አንድም በማማለያነት ተጠቅመው የሚፈልጉትን በፖሊሲ ለማስፈጸም እንደ መሳሪያ ይጠቀሙበታል። በሌላ መልኩ ደግሞ ሀገራት የፖሊሲ ነጻነት ጥያቄ ሲያነሱ እርዳታና ብድር በማቀብ ሀገራትን ለማሽመድመድ እንዳንድ ምን ይሉበታል? የዩክሬንና የሩሲያ ጦርነት ይሰማችኋል? ዘይት ይጠፋው፣ ስንዴ ይጠፋው፣ ስኳር ይጠፋው ሁለት ሀገራት ቀውስ ነው አይደለም? ቀውሱ ለኛ ብቻ አይደለም ለነሱም ጭምር ነው። አውሮፓውም ከፍተኛ የሆነ መከራ ውስጥ ለምን ችግር የሚባለውኛ ችግሩ ስለኖርንበት ምንም ችግር የሚባለው ነገር እንደውም አዳፕቴሽን የሚባለው ነገር አለ አይደለም? አሁን እነሱ ትንሽ ቀውስ ሲመጣ ብዙ ሰው ራሱን ያጠፋል፣ ብዙ ሰው ሱስ ውስጥ ይገባል። እነኒ አፍሪካዊ መሆን የሚጠቅመው ለዛ መከራ ምን ይላል ማለት ነው። ግን ይሄ ብርታት እንዴት ከችግር ማውጣት አልቻለ? በሌላ መልኩ ደግሞ ሀገራት የፖሊሲ ጥያቄ ሲያነሱ ይህን እንደ መሳሪያ ይጠቀሙበታል። እርዳታና ብድር በአፍሪካ የተዋ ምንጽር ስዝም ሰብአዊነት እንዴት አፍሪካን ቀርጥፎ እየበላ ነው የሚለውን ነገር በግልጽ አስቀምጣልናለች። ይቺ ሴት ዴዴድ የሚል አንድ መጽሐፍ አዘጋጅታለች። የውጭ እርዳታ አፍሪካን ድህነት ውስጥ ምን ብሏል የምትለው ከቷል ብላ ታስቀምጣለች። ደንቢ ሳሙዮ ትባላለች። የስዝም ሰብአዊነት የልማታዊ ወንጀሎች ምንጭ አንዱ በእርዳታ ስም አፍሪካን በድህነት አረንቋ ውስጥ መክተት ነው። ወንድማችንን በስፋት የገለጸው የትምህርት ስርዓታችን ትምህርቱ በራሱ የሚስፋፋው በምንድን ነው? የውጭ አካላት ምን በሚሉት ነው? በሚደግፉት ማለት አይደለም እንዴ? አሁን እኛ ዩኒቨርሲቲ ካምፓስ ገብተን የምንማረው ትምህርት የትምህርት ሚኒስቴር የሚደግፍልን እነማን ናቸው? እንደ ዩኔስኮ ያሉ ትልልቅ ተቋማት ናቸው። አላማቸው ምንድን ነው? የጁሊያን ኦክሶ እግዚአብሔር የለም የሚለው ዘረኝነት የተጫነው ሀሳብ ያለበት ነው። የፋንቶም መጽሐፍ ሀሳብ በስፋት ከዳሰሱት አንዷ ደንቢ ሳሙዮ የእሷን የእሱን ጉዳይ አንዱን ጉዳይ ብቻ ሰፋ አድርጋ የምትናገር ነው። በእርዳታ ስም እንዴት አፍሪካን እያዳከሙ እንዳሉ ዴዴድ በሚለው መጽሐፏ ውስጥ በስፋት ጠቅሰዋለች። ለዚህም ከተቀሰቻቸው ነገሮች አፍሪካ ለአጭር ጊዜ ከውጭ እርዳታ ብትላቀቅ ኢኮኖሚያ ምን ይላል? ያድጋል። ላለፉት 70 አመታት ለአፍሪካ $1 trillion በላይ የውጭ እርዳታ ሲሰጥ በድህነት ውስጥ የሚኖሩ አፍሪካውያን ብዛት ከ11% 66% ዝቅ ብሏል። ስለዚህ ተረጂ አርገውናል። እርዳታ ምን ያህል ቀውስ እንደሆነ እንድናስብ ነው። ለአፍሪካ ከሚሰጠው የውጭ እርዳታ ውስጥ 85% ላልታለመለት አላማ ምን ይላል? በቀላል መንገድ የዚህን አመት እኮ የሰሜኑን ጉዳይ ማንሳት ነው አይደል? ነዳጁ ምንድን ያለው? ሀገሪቷ ላይ አሁን ባለው ቀውስ የሚገባው እርዳታ እኮ ለጦር መሳሪያ መሳለገ የሚውለው ዘርፊያ መሰር ሀገሪቷ ለፖለቲካ ርዕዮተ ዓለም ማራመጃ ይውላል። ለዚህም ነው መነሻዋን ያደረገችው ይቺ ሴት 65 የሚጠጉ ሀገራትን በአካል በመሄድ እየዞረች ለምን አፍሪካን እንደሚያድጉ ጥናት ሰርታ ነበር። ለምን እንደሚለምኑ አሁንም ድረስ ከ27 አመት ድረስ የሆናቸው ሀገራት አሁንም ድረስ ለማኞች ናቸው። የሚደንቀውም የኋላ ታሪካችን ስንመለከት ለህንድ ነው ለምን አምን ረድተናል የሚል ታሪክ አለን። ታውቃላችሁ፣ ለግብጽ አንድ ሁለት ሀገር ረድተናል፣ ስንዴ ረድተን ነበር። ይደንቃል እኮ ያ ታሪክ፣ ያ ጀግንነት፣ ያ ወኒ እንዴት ጠፋ ብለን ስዝም ሰብአዊነት እንዴት እንዲያመከን እንደመጣ የምናውቀው ከዚህ የተነሳ ነው። ለምን እንደሚለምኑ ለምን እንደማያልፍላቸው ጥናት ከሰራች በኋላ የተማረችውን የኢኮኖሚክስ ትምህርት በአካል የተመለከታቸው ጥሬ አቆች በመሰብሰብ በ2009 ዴዴድ ዋይ ኤድ ኢዝ ኖት ወርኪንግ ኤንድ ሃው ዜር ኢዝ ኤ በተር ዌይ ፎር አፍሪካን የሚል አንድ መጽሐፍ አዘጋጀ። አፍሪካን ያቆረቆዛት የነጮች እርዳታ ነው፣ በፍጥነት መቆም አለበት የሚል ሀሳብ አንስታ ነበር። ለዚህም በጣም በርካታ ማጥላያና ስድብ ወርደውባታል። ስዝም ሰብአዊነትም ይህንኑ የምዕራባውያን ሴራ አሳይቶናል። አብዛኞቹ የአፍሪካ ሀገራት የአመት በጀታቸውን ሳይቀር የሚሸፍኑት ከእርዳታ የሚገኝ ገንዘብ ነው። አፍሪካ በሙስና ብቻ $150 ቢሊዮን በአመት ታጣለች ተብሎ ይነገራል። 20% የሚሆነው የአፍሪካ ህዝብ በጠኔ ምክንያት የሞት አፋፍ ላይ ነው ያለው። 31% የሚሆነው ከሰሃራ በታች የሚገኙ ህጻናት የተመጣጠነ ምግብ አጥተው ምን ይላሉ? መንግስት አንድ ጥናት ሰርቶልን ነበረ በዚያማ ሰምታችኋል። ዳታውን እንኳን ቁጥሩን ባልነገር ደስ ይለኛል።
በጣም በርካታ ሰው ወደ አምሮ መቀንጨርነት እየሄደ ነው ብሎ የሰማችሁ ነው። ለዚህ ነው አምሮ ሲቀነጭር ሰው ዝቅዝቆ የሚሰቀል የሰው ሰውነት ቆርጦ የሚበላ ትውልድ ምናፈረው ህሊና የሚባሉ ነገር ከሰው አምሮ ምን ይያለ ሲመጣ ሲጠፋም ግማሽ ቢሊዮን የሚሆነው የአፍሪካስ አሁንም ድረስ በመብራት ጥውት ውስጥ ምን ይላል ይቋጥናል። 50% የሚሆነው አፍሪካ በኮሌራ ተቅማጥ የሚያዝ ድሉ ሰፊ ነው። አንዲት አፍሪካ ሴት ከአሜሪካ ሴት ጋር ስትነጻጸር 231% እጥፍ በወሊድ ወቅት ምን ያልስ ነው የመሞት ድሉ እንዳላት ይነገራል። 25 ሚሊዮን አፍሪካ የኤችአይቪ ታማሚ ነው። 600 ሚሊዮን አፍሪካ ማንበብና መጻፍ ምን አይልም ሲያሰዝሙ ኢትዮጵያ ማንነት የነበረባትን አንዷን የጉባኤ ቤት ያጠፉና ማሰብ ማስተዋል ቃለ እግዚአብሔር የሚይዝበትን የአብነት ትምህርት ቤት አጥፎ ስዝም በሚባል የትምህርት ስራ ሰውን ወደ ምነት የሚቀየር ወደ እንስሳነት ለዚህም ሰምተናል አይደል? በትምህርት ሚኒስቴር የተያዘልን ፕሮጀክት እስከ 8 አመት ትምህርት ዓለም አቀፍ የማስፋፋት ስራ ይሰራል ተብሏል። ሲሳፋ ግን የትኛውን ሴት እያጠፋ ነው? ይህን መጠይቅ የሚያስፈልገው ለዛ ነው። የስዝም ሰባይነት ፍረጃን ስንመለከት የስዝም ሰባይነት ለቤተክርስቲያን ራሱን የቻለ ትልቅ ፈተና ነው። የኢትዮጵያ ድህነት መንስኤ ቤተክርስቲያን ሆናት የሚል ፍረጃን አስቀምጧል። ወንድማችን የሚገለጸው ለዛ ነው። የኢትዮጵያ ድህነት መንስኤ የቤተክርስቲያን በዓላት መብዛት ሃይማኖት ያመጣው የሥራ ምንድን ይሉና ለዚህ ነው። አንዳንድ ወንድሞቻችን ጥናታዊ ወረቀታቸውን ሲሰሩ 6 ኪሎ ሰምተናል። የጥናት ወረቀቱን ሲሰራ የጥናቱ መነሻ መጽሐፈ ስንክሳር ነው። ቆጠራቸውና ሲያሰላቸው ከአንድ ሺህ በላይ በዓላት በዓመት ይከበራሉ። ለኢትዮጵያ ድህነት የኢትዮጵያ ኦርቶዶክስ ቤተክርስቲያን ተጠያቂ ናት አለ። ለምን? ካነሳቸው ነገሮች በዓመት ከአንድ ሺህ በላይ በዓላትን ስለምታከብር ነው። ጥሩ ማየም መሆን ማለት እንደዚህ ነው። ለምን አንድ ዓመት ስንት ቀን ነው? አሁን በምን ሂሳብ ነው? ለዛ ነው መጽሐፈ ስንክሳር ላይ በአንድ ቀን የሚታሰቡ አሉ አይደል? አሉ አይደል? እሱ ተቆጠረና ለድህነታችን ምክንያት ጣም አሁን መጠይቅ የሚያስፈልገው አሁን አንማር አንፈትሽ የሚለው ሳይሆን ዓለምን አውቀን ዓለምን መዋጀት የሚገባን አንድ ትውልድ ያስፈልጋል። ለዚህም የራሻ ኦርቶዶክስ ተዋሕዶ ቤተክርስቲያን የተረፈችው ጥቂት ወጣቶች ተሰብስበው ቤተ መንግስቱንም ቤተ ክህነቱን የሚያጅ ስራ ሰብሰብ ብሎ መከሩ። ያደረጉት ምንድን ነው? እንደ ፑቲን ያሉት እኛ በቤተ መንግስት እንሂዳሉ፣ እኩሌቶቹ ደግሞ በቤተ ክህነት። እንደውም ያቃል አሁን የሚያስፈልገን ይመስለኛል። በዚህ በመጽሐፍ ቅዱሳችን እናንተ ኢትዮጵያ ለኔ እንደ እስራኤላውያን አይደላችሁ ምን አይደለም ይላል መሰለኝ። ተሰርዞ እንዴ እስራኤል ማን ናት? እስራኤል በዓለም አቀፍ ደረጃ የምትፈራ ሀገር ነው። በኢኮኖሚ አደጉ ከሚባሉ ሀገራት የምትጠቀስ አይደል? እንደ ሞሳድ ያሉ ዓለምን የሚያስጨንቁ የስለላ መረብ ያላት በእስራኤላውያን ስነልቦና ሽንፈት ሞት ነው። ለዚህ ነው እያንዳንዱ እስራኤላዊ ራስን መከላከል የሰልፍ ድንፌስ የሚባል ስልጠና ይወስዳል። ትምህርት ቤቶቻቸው ውስጥ ሳይቀር ምሽጋለ። ለምን? ዙሪያቸው ጠላት ስላለ። አሁን እኛ ዙሪያችን ጠላት እያለ እኮ ምንተኞች ጀግኖች እኮ ነው። ለዚህ ነው ስዝም ሰባይነት በተለይ አይናችንን ገልጠን ሀገርን ዓለምን እንዴት መዋጀት እንዳለብን የሚገልጥ ተግባር ይጻፈልን። እምነቶች አንድን ህዝብ ርዕዮተ ዓለም የመኖር ትርጓሜ በመቅረጽ ከፍተኛ ሚና ይጫወታሉ። ሃይማኖት ሳይኖር ሰው መኖር አይችልም። እንደውም በምዕራቡ ዓለም ሃይማኖት እየጠፋ ሲመጣ እኮ ሰው ራሱን ወደማ ሁሉ ደርሷል። ኢምፓክት የሚባል ሃይማኖት ተመስርቷል ሰምተናል። ምንድነው ቢልደሮች ናቸው ወይ ብረት የሚገፉት ማለት ነው። እና ትልልቅ ሰውነት አላቸው። እና ትምክታቸው ምን ነው? መጽሐፍ ይላል አይደል? በሰሚ መካቢ ነው ተረገሙ ይሁን አረ የሚመካ ቢኖር በማን ይመካ ይላል። ጉልበት አለ እንዳንል የጎልያድ ታሪክ ለኛ ትልቅ ምሳሌ ነው። እውቀት አለ እንዳንል ትንቢተ ዳንኤል ምዕራፍ 2 ላይ እውቀትና ጥበብን የሚሰጥ አምላክ ቤት አለ ይላል። ባጭሩ ነን ቆመን መጠየቅ የምንችለው እኮ አሁን ነው። ኮቪድ ዓለምን ሲያስጨንቅ መድኃኒት አገኙ ያለቀው አፍሪካ ነው ወይስ አውሮፓ? ያ የሚያስብ ያ ዩኒቨርሲቲ ያ የምርምር ማዕከል መድኃኒት እንዴት ማግኘት አልቻሉ? ስለዚህ በሽታው መርዙም ያለው እነሱ ጋር ነው። ግን የተጋጥመው እኛ ነን። የሚደንቀው በሚጣፍጥ መርዝ አእምሯችን ላይ የተጫኑ ብዙ ነገሮች አሉ።
ለረጅም ዓመታት ለመመስረት ጊዜ ወሰደ የአውሮፓ ህብረትን ስንመለከት የአውሮፓ ህብረት ሊግ ሲቀረጽ የክርስትና ሻራ የሚባሉት ነገር ሁሉ አጥፍቶ በስዝም ሰበይነት እንዲመራ ተደርጓል። ኦርቶዶክሳውያን ላይ ያተኮረው ዘመቻ ምንድነው መነሻው ስንል መነሻው ስዝም ሰበይነት ነው። በዚህ ርስር ከቀረቡት አሳዊ መካከለ ኦርቶዶክሳውያን ላይ ዘመቻው መነሻ ምንድነው በሚል በጥያቄ ልንመረምረው እንችላለን። ልንሞግት የሚገባ አራት ነጥቦችን ወንድማችን ከገጽ 349 ጀምሮ አራት መሰረታዊ ነጥቦችን ሀተት አስቀምጦባቸው ተፍሳቸዋል። እነዚህ አራት የዘመን አፈረቂቅ ማስተሳሰቻ ስልቶች ኦርቶዶክሳዊ ክርስቲያኖች በማሰዘም የመኖር ትርጉሙን በማዛባት ከፍተኛ ሚና አላቸው ብሎ ያስቀመጣቸው ነገሮች አሉ። ለዚህም አንዱ መሳሪያ አስገዳጅ ህጎችን በእያንዳንዱ ነገር ውስጥ የመክተት ነው። ሀያላን መንግስታት የምንላቸው የንግድ ተቋማትን የጦር ሰራዊቶቻቸውን በማሰማራት የተባበሩት መንግስታት ተቋማትን እንደ መሳሪያ በመገልገል ዲሞክራሲ ነጻ ገበያ ማስፋፋት በሚል እምነት ለመመስረት እምነት ላይ ተመስርተው ስዝምሉ ላይ እና በመገንባት ብዙ ለውጦችን አምጥተዋል። ልቅነት፣ የስነ ምግባር መውደቅ፣ ግለኝነት፣ ጉልበተኝነት፣ ክህደት፣ ንፋቄ፣ ሽሚያ፣ የትዳር ክብር መጥፋት፣ ጦርነት፣ ብዙዋን ለጥቂቶች ባሪያ የማድረግ ፖሊሲ እያንዳንዱ በስዝም ሰባይነት የሚኬድበት ነው። ጥያቄ ሶስት ነገር ላንሳና ላጠናቅቅ። የስዝም ሰባይነት ላይ የሚነሱ ነገሮችን ላንሳ። ቢያንስ መጽሐፉ እንዳየሰው ከላይ ያየናቸው ነገሮች በእኛ ልቦና እንዴት ማየት እንዲያሉ ችግሮች እንዴት ማየት አቃተን? ስለዚህ ያንን ዞን እንዳዩ ሰዎች ያየነው በኦርቶዶክሳዊ እይታ ነው ወይስ ዓለም አቀፍ የወርልድ ቪው በሚነለው በስዝም ሰባይነት ነው? ለዚህ ነው አይናችንን መግለጥ ምናይበት መነጽር ማውለቅ የሚገባን በዚህ ዘመን ነው። የውስጥ ጥያቄ የሚፈጥሩ ነገሮች አሉ። መጽሐፍ ምን ሆነ ነው እነዚህ ችግሮች ማየት አቃተን? የሁሉ ነገር ሲፈጠር ለምን በክሰኔ አይን ማየት አቃተን? አሁን ምን ይሆን ነው? አሁን ብዙ ሰው ስለቤተክርስቲያን ችግር ሁሉ ያቀምጣ ካላችሁ ይሰማችሁ ነው? ቤተክርስቲያን ያለችው ከተማ ውስጥ እንደሆነ ታውቃላችሁ? ከተማ ውስጥ ነው ከተማ በሚባሉ ወድም ስንፈትሾ ማለት ነው። ከአዲስ አበባ ውጭ እኮ ያሉት እና ቤተክርስቲያን አገልግሎት ስንመለከት ከተማ ውስጥ ጧፍ የሚታሰረው በጧፍ ነው አይደል? ወጣ ስንል ግን ጧፍ እየጠፋ የሚስቶቻቸውን ጥለት እንጨት ላይ ታሰረ የሚቀደስባቸው ገዳማትና ቤተክርስቲያናት አሉ። አሁን ባለንበት ሁኔታ ነገር መረስ እንችላለን? ማረግ የሌለብን ነገር ውስጥ አይደለም እናደርጋለን እያልን ብንጠቅስ ወይም ብናነሳ ወይም ብንጠይቅ ወንድማችን ፋንታሁን ወቄ ትላንታችንን አሁናችንን ነጋችንን የምናይበት ኦርቶዶክሳዊ ወርልድ ቪው ወይም ማያ መነጽር አዘጋጅቶልናል። ሁለተኛ ጥያቄ ትውልዱ እንዴት ሰዘመ? አሁን አይደለንም አልሰዘምንም ማለት አንችልም። በብዙ ነገር ስለተጋተ ነው። ከሁለት እስከ አራት ሰዓት ሶሻል ሚዲያ ላይ እናጠፋለን። ዋጋ መክፈል ያለብን ለቤተክርስቲያን መሆን ሲገባው ኳስ ደሜ ነው የሚል ትውልድ ያፈርተናል። ረጅም ሰዓት በማይረባ ነገሮች እናሳልፋለን። እንዴት ሰዘምን ብለን ስንጠይቅ ትውልዱ እንዴት ሰዘመ? ማን ነው ተጠያቂው? በራሱ መንግስት፣ ተቋማት፣ ቤተሰብ፣ እኛ፣ እኔ፣ እናንተ። ለዚህ ምክንያት የሚጠቀሰው በመጀመሪያ የተማረው ትምህርት ነው ማየት ያስፈልጋል። ለዚህ ነው አንድ ጻፊ ጦር ሜዳ አሸንፋ በገዛ መጻሕፍቶች የተሸነፈች ሀገር ማን ይላታል? በእኛው መጻሕፍ መድኃኒት ሰርተው ይልኩልናል አይደለም? የሚያስመርቁንም እነሱ ናቸው። የዲዘርቴሽናችንን ምናምናችንን በእነሱ ሮት አለም የእነሱን ሀሳብ ስናራመድ ነው። ለዚህ ነው ፕሮፌሰር መሳይ ጥሩ ነገር አስቀምጠዋል። ኢትዮጵያ ከቅኝ ገዢዎች ጋር የጦር ሜዳውን ውጊያ ያሸንፋ ነበር። ኢትዮጵያን ወጣቶች የምዕራባውያን ሚስጥሮች ሊያውቁባቸው ይገባቸው በነበረባቸው በዘመናዊ ትምህርት ቤቶች ውስጥ ምን ብላለች አሉ? ተሸንፋለች ብሎ አስቀምጠውልናል። ሶስተኛው ጥያቄ ከነበርንበት ልንና እንዴት ወረድ የኋላችንን 70-80 መቶ ዓመት ድል ያደረገ ጀግና የሆነ ትውልድ አሁን ስንመለከተው እኮ በፊት ጀግንነት ራሱ የሚገለጽባቸው መገለጫዎች ነበሩ፣ ሀገራዊ መገለጫዎች። ታስታውሳላችሁ? አንድ ጀግና ጆሮን ይበሳ ነበር አንዳንድ ቦታ። አሁን አይጥ የሚፈራ ትውልድ ጆሮን ተበስቶ ሎጥያን ተልትሎ ምናምን ስናይ እንዴት እንደመከንን ስንመለከት ይህንበት ጉዞ። ስለዚህ ከነበርንበት ልዕልና ታዲያ እንዴት ወረድን? ነጮቹ ጎንበስ ብለው የሰገዱን ዘመን እርዳታ የሰጠንበት። እቺ ፒክቸር በጣም ትገዛኛለች።
ያንበሰው ዳድ ቅኝ ግዛት ምንድነው እኔ ያላውቀው ምን ኢትዮጵያንን አረ አሁን አልተገዛንም ወይ መጠየቅ ያስፈልጋል እኔ ኢትዮጵያን ኢትዮጵያዊ ነኝ የሚል ወጣት ያጣን መተናል ኢትዮጵያነቱ የሚያፈር ኢትዮጵያነቱን የሚጠላ እንደውም ኢትዮጵያነቱን ፍቆ የክልል ወይ መራራ አሳሰብ ራሱ ላይ መጫን የሚፈልግ ትውልድ እየበዛ መጥቷል መነሻው ምንድነው ስንል ስዝም ሰባይነት ነው ከነበርን በርልና እንዲተወረድን የሚለው ጥያቄ በተለይ ውስጣችን ቢመላለስ ጥሩ ነው በያስባለው አሜሪካ ጁላይ 4 ቀን የነጻነት ቀን ያይ ተከብራለች አሜሪካ በነጻነት ይኖረች የነጻነት ታሪክ ብቻ ያላት ሀገር አይደለችም ሳትሆን አሜሪካ ራሷ በአውሮፓ የቀኝ ግዛት ስር እንደነበረች ታሪካቸው በራሱ ከ1607 እስከ 1765 ያለውን ዘመን ኮሎኒያል ፒሪየድ ይላሉ የቀኝ ግዛት ዘመን ይላሉ ራሳቸው ምን ብሏል ይገልጹታል ለኔም ትውልድ እንዴት ሰዘመ ለሚለው በዲጂታል መሰል ነገሮች ቀኝ በመያዛችን የሚላሳ ማጥራፍ ፈልጋለሁ እንደማጠቃለያ የወንድማችን የፋንታውን ወቂ መጻፍ ስዝም ሰባይነት ለነገ ዛሬ ላይ እንዴት ማየት መኖር ማሰብ ነገ እንዴት ዛሬ ላይ መስራት እንደሚገባ የከደነውን የሚገልጥ ጥሩ መነጽር ነው ብያስባለሁ ለዚህም የሚመጡ የቅኝ ግዛት ፖሊሲ በአናነት ጉልበትን ተጠቅመው ዓለምን ለማስገበር የተጠቀሙበት አንዱ መንገድ ነው ሪዮት ዓለማዊ ዓለም አቀፍ የፋይናንስ ስርዓት የርዳታ የብድር መሳሪያዎች የሚጠቀሙበት በትምህርት በአስተዳደር በማህበራዊ ጉዳይ ኢኮኖሚያዊ ፖለቲካዊ መንፈሳዊ ዘርፎች የሚጠቀስ ነው ጸሐፊው ኦርቶዶክሳዊ አገልግሎታችን ዘመኑን የሚወድ እንዲሆን ማቀድ መደራጀት በግልና በወል ለሁሉም መረስ ይገባል እያለ ያቀርባል ይቆያል እሺ በመምህራችን ላይ አድሮ ያስተማረን የመከረን አምላክ እግዚአብሔር አምላካችን ክብረ ምስጋና ይግባው እንዲሁም ላስተማረን ለመከረን ለወንድማችን እግዚአብሔር አምላክ ቃለ ሕይወት ያሰማልን ያገልግሎት እድሜውን ያርዝምልን እንግዲህ በቀጣዩ በሚቀረን የተወሰኑ ደቂቃዎች ምናልባትም አንድ ሰዓት ቢረዝም የውይይት ጊዜ ነው የሚኖረን ማለት ነው ቅድም እንደተባባል ነው ስለዚህ ከተነሳው ሐሳብ በተለይም ደግሞ ያነበባችሁ ካላችሁ ካያችሁት ሐሳብ አንጻር ያነሳችሁ ምናልባት እንዲነሱና እንዲታዩ የምትፈልጓቸው ጉዳዮች መጥቀስ ትችላላችሁ ካልሆነ ግን ምናልባት ያላነበብን ሰዎች ካለን ደግሞ መቀድሚያ መንሰጠው ላነበቡ ነው ያላነበብን ኖረን ደግሞ ከቀረበው ገለጻ አንጻር ብዙዎቹ ደግሞ በነባራዊ ሁኔታ ምንረዳቸው ስለሆኑ ከዛ ምክንያት ያላችሁን ሐሳብና አስተያየት እንዲሁም ጥያቄ ልትሰጡ ትችላላችሁ ማለት ነው ሰዓት ስለሚገድበን የተዘጋጃችሁ ሰዎችን ቁጥር ሰጣለሁ ስለዚህ በዛ መሰረት ሐሳባችሁን ሪፍሌክት ታደርጋላችሁ ማለት ነው አመሰግናለሁ እድሉን ስለሰጠኝ እኔ ውይይቶችን መሳተፍ ሰው አይደለሁ የመጀመሪያው ውይይቴ ነው ዛሬ መጽሐፍት ላይ እንደዚህ አይነት ውይይቶች ሲደረጉ ሌላ ጊዜ ልምድ ስለሌለኝ አሁን የምጠይቃቸው ጥያቄዎች ምናልባት ከልምድ ማጣት ሊሆን ይችላል እና መጀመሪያ መምህር ሲያብራሩ በጣም ብዙ ሰው ያላነበበ ነውና የመጣችሁ ሰዎች ምን ልታረጉ መጣችሁ ሳታነቡት ምን ልታረጉ መጣችሁ ምክንያቱም ይሄ መጽሐፍ እኔ እንደ መጽሐፍ አይደለም ያየሁት እንደ ጥናታይ ነገር ነው የምናቀው ነገር ነው አዲስ ነገር አይደለም የኖርንበትና سنቃጠል ሲመረን የምንድን ያሳለፍን ያለው ህይወት ነውና እዚህ سنመጣ ምናልባት እንይጠብቅ የምትጠው ነገር ይሄን መጽሐፍ እንደኔ አሁን ወጣ ሲባል በጉጉት ያነበቡና ለመገናኘት ምክንያት ሆነናልና መፍቴ ሐሳቦች ላይ እንወያያለን እንጂ መጽሐፉን እንደ አዲስ ላላነበቡ ሰዎች አሁን የኔ ዛሬ የነበረው ነገር በጣም ጠቃሚ ነው መጽሐፉ ምን እንደያዘ መጽሐፉ ምን ላይ እንደሚያብራራ ምናምን ይጠቅማቸዋልኛ ለእንደኔ አይነት ደግሞ ምናልባት አንብቡና ተጠብቆ የመጣው ነገር ሌላ ከሆነ ሰው ግን ጊዜ ማቃጠል ነው አሁን ለኔ ቁጭ ብዬ ሁለተኛ ጊዜ መጽሐፉን እንደማንበብ አለያ ደግሞ መምህር የጨመሯቸውን አንዳንድ ነገሮችና እርሱን እይታ እንደማየት ነው እንጂ አዲስ ነገር ያገኘሁበት ነገር አይደለም እና የመጀመሪያው ጥያቄ ምን ልታርጉ መጣችሁ ነው ሁለተኛው ነገር ደግሞ የምጠይቀው ማነሳው ነገር ምን እናርግ አሁን ለምሳሌ ይሄ እንደዚህ አይነት የመጽሐፍ ሪቪው መጽሐፍ ላይ ንግግር ራሱ የምራባያን ሐሳብና ፍልስፍና ነው መጽሐፎችን ለማስተዋወቅ በመናምን ይረዳል ብለን እናስባለን ምናልባት ዛሬ ስመጣ ምናልባት መምህር ፋንታውን ዋቂን አገኛችኋለሁና በጠይቃችሁ ምፈልጋችሁ ጥያቄ ስለነበሩ አንደኛው አዳሜ እሱ ነበር አልሳካም ባለመኖራቸው
ያዩኝ ስለሆነ ማለት ነው። አልሳካም በአካል አግኝቼ ባናገራቸው ደስ ይለኛል። ሁለተኛ ነገር ግን እንደዛ አይነት ይሄ ጥናት ለኔ መዝገብ ነው፣ የተቀመጠ መዝገብ ነው፣ መጻፍ አይደለም። እንደ አንድ መጻፍ አይደለም ወተክለኛው ነታስሉን ምን እናርግ ስንል ራሳችንን ሁላችንም እንደ አንድ ማንብቡዋል ፎን እንደሚያልፍ ሰው ውቀት እንደሚሰበስብ ሰው አይደለም። እኔ ራሴን ማየው እንደ አንድ ተዋጊ ነኝ። ጦርነት ላይ ነው ያለነው፣ እየተጠቃን ነው፣ እየተሸነፍን ነውና ጦርነት ላይ ደግሞ ቁጭ ብሎ ማሸነፍ ይቻላል ይያላስብም። እኔ እንደ አንድ ወጣት ከፊት ተስፋማ ላይ ወጣት ነኝ። እኔ አሁን እንዴት ነው ጨለማውን ያየው ወደ ጨለማ ምይር ሰው ነኝና ሞቴን መጠበቅ አልፈልግም። ውዋጋ ተፈልጋለሁ፣ ማሸነፍ ፈልጋለሁና እንዴት እንዋጋ፣ እንዴት እናሸነፍ። በስንት ሰው እንደሚጀምር አላቅም። ምናልባት እኔ እውቀት ማነስ ስላለብኝ ምናልባት ልጅም ስለሆንኩኝ በእድሜ ሊሆን ይችላል ይሄን የምጠይቀው። ግን እንዴት አድርገን ነው ጦርነቱን እንዋጋው? እንዴት አድርገን ነው እናሸንፈው? በዚህ መልኩ ግን አናሸንፍም። ምክንያቱም የሄዱበት መንገድ ይለያል። በተለየ መንገድ ስለመጥ ምንድን ነው በጣም ረጅም አመት ነው የኔን ዕውቀት ለመሸርሸርና አሁን እኔ እንደኔ አይነት ወጣትን እንደዚህ አይነት አስተሳሰብ እንዲኖር ለማድረግ የኖረበትን ያ እድሜ መኖር አለበት፣ እንደዚህ አይነት ነገሮች ውስጥ ማለፍ አለበት። እዚህ ዕውቀት ላይ እኔ አሁን እዚህ አይነት ተስፋ መቁረጥ ላይ ደረስኩት። ይሄን ሁሉ እድሜ ኑሬ ነው 28 አመት ኑሬ ነው እና በ28 አመት ውስጥ የሰበሰብኩት ነውና አንድ መጥፎ አስተሳሰብ ያለው ወጣትን ለመቀየር 28 አመት ይፈጃል ማለት ነው። ምክንያቱም በዛ ጊዜው ስለመጣና ምን ጋር ነው የምንጀምረው? እንዴት ሳርገን ነው የምንዋጋው የሚለው ላይ ብንወያይና የመፍትሄ ሐሳብ የሚባለውን ነገር ለመስማት ነው የመጣሁት። ያው መጽሐፉ ላይ የግለሰቦች የራሳቸው ነገሮች ማድረግ አለባቸው፣ ሁላችንም ማድረግ አለብን። አዎ ማድረግ አለብን። ይሄ ማድረግ የምችለው ይሄን ነው ማድረግ የምችለውን መሰለኝ እየሞከርኩ ያለሁት። አላቅም ስሜቴ ይኛለው፣ ይቅርታ አድርጉልኝና ምክንያቱም ጊዜን ማባከን አልወድም ብዬ ማስብ ሰው ነኝና ከመጣው በኋላ ያጣሁት ነገር ስላለ ነው ይሄን የጠየቁት። አመሰግናለሁ። ያው በድፍረት ብዙ ነገር ተናግሬያለሁ መሰለኝ፣ ይቅርታ ጠይቃለሁ። እሺ እግዚአብሔር ይስጥልኝ ወንድሜ። አሁን የተናገረው ትንሽ ትትናውን አበዛውና እኔ ተሳቀኩኝ። ማለት የተናገራቸው ነገሮች መሰረታዊና ትክክል ይመስሉኛል። ያን ያህል ብዙ ራሱን እንትን ማለት ያለበት አልመሰለኝም። ትክክል ነው ብዬ አስባለሁኝ። እኔም መምህር ቢኖሩ ደስ ይለኝ ነበረ። ቀጥታ እንዲመለሱ መፈልጋቸው ጉዳዮች አሉ። መጽሐፉን ካየውባቸው ነገሮች አንጻር የተወሰኑ ነገሮች ምናልባት አንዳንድ ጉዳዮች ቴክኒካል ሊሆኑ ይችላሉ። ያው በተቻለ ይመለሱና እንትንላለን። የመጀመሪያ መጽሐፉን እንዳጠቃላይ ያው በትክክል እንደተባለው መዝገብ የሆነ ሪፈራል የሆነ መጽሐፍ ነው። ጠቃሚ ለነገ ለቤተክርስቲያናችንም በተለይ አንባቢ ለሆነ ትውልድ በትክክል የሚረዳ መጽሐፍ ይመስለኛል። ጠቃሚ ነው ብዬ አስባለሁኝ። ጠቃሚነቱ በየጊዜው ፐብሊሽ ከሚደረጉ መጽሐፍት በትክክል በምን ጉዳይ ላይ መስራት እፈልጋለሁ ብሎ ለሚያስብ ሰው የሚረዳ ነው ብዬ ነው እኔ የተገነዘብኩትኝ። ከዛ በመለስ እንግዲህ ያው እየነቀስኩ የተወሰኑ ያየኋቸውን ነገሮች ብቻ ለማየት ሞክራለሁ። መጽሐፉ ሲጀመር ምናልባትም በእጃችሁ ላይ ያለ መጽሐፉን እዩት። ከመጽሐፉ ጀርባ ላይ ማን ነው ሀሳቡን የሰጠው? ያንን ሀሳብ የጻፈው ሰው ማን ነው? እንደኔ አላወቅኩትም፣ የለም እዛ ላይ መጽሐፉ እንዳነበብኩት ከዛ መምህሬ እንደዚህ ፋንታውን አቂ እያለ ይገልጻል እዛ ላይ እና እሱ መታረም ያለበት ይመስለኛል። እንግዲህ ያው ዶክሜንት ነው መጽሐፍ ሲጻፍ ለራስን ለአደባባይ ለነገ ማውጣት ነው እና የሚቀጣይ የሚጠበቅ ነገር ስለሚኖር እሱ ላይ ምናልባት ቢስተካከል ወይም ያልተረዳሁት ያላየሁት ነገር ካለ ቢገለጽልኝ የሚል ሀሳብ አለኝ። ከዛ ውጪ መምህር ምዕራፍ ስድስትን ረስቶት ነው ወይስ ምንድን ነው ድብልቅልቅ ያለው ነገር? ምዕራፍ ስድስት ብዙ ነገሮች ያሉበት ይመስለኛል። ካየኋቸው መጽሐፉን ከመጀመሪያ ጀምሮ በተረዳሁበት መስመር ምዕራፍ ስድስት ላይ ከማውጫው ይጀምራል። ማውጫ ላይ ምዕራፍ ስድስት ርዕስ የለውም። ሁሉም እያንዳንዱ ርዕስ ተሰጥቷቸው ምዕራፍ ስድስት ግን ርዕስ የለውም። ለምን እንደው የጽሁፍ ስህተት ነው ብዬ እንዳላስበው ከስር ደግሞ ምዕራፍ ስድስት የቀረበበት መስመርን ደግሞ አይቼዋለሁ። ውስጥ ገብተን ምዕራፍ ስድስትን ስናየው ምዕራፍ ስድስት ይልና ምዕራፍ ስድስት አንድ ነው የሚለው ርዕሱ ተዘሏል። ርዕስ መዘለሉ ብቻ አይደለም፣ በምዕራፍ ስድስት አንድ ስር ከምዕራፍ ስድስት አንድ፣ ምዕራፍ ስድስት ሁለት፣ ምዕራፍ ስድስት ሶስት እየተባሉ የተገለጹት ነገሮች ምዕራፍ ስድስት አንድ ላይ አንድ ሁለት እየተባሉ ተገልጸዋል። አንድ ሁለት ሶስት ተብሎ ተገልጸዋል። አራተኛውን እኔ በእኔ ሳቢ ምናልባት የዚህ መጽሐፍ አቅም ብዬ የማስበው ነገር አራተኛ ላይ የተገለጸው ነው። አራተኛው ላይ ግን በጣም በሚያሳዝን ሁኔታ ስድስት አንድ ተብሎ የተገለጹት ውስጥ አሁን እንዳልኳቸው አንድ ሁለት ሶስት ተብሎ አራተኛውን ዝም ብሎ በንባብ ነው የተጻፈው።
አራተኛው የተጻፈበት መንገድ በጣም በሚገርም ሁኔታ ላምበው እንትን እንዲል አንደኛ ላይ ጉልበት የተከላከለበት ንፋቄ ሁለተኛ ጉልበተኛ እስልምና ሶስተኛ ጉልበተኛ ሲዝም ሰባዊነት ይላል አራተኛው አልተጻፈም በፊገርም ማለት በእንትኑ አልተጻፈም ግን አራተኛ ተብሎ የተገለጸው በአራተኛ ደረጃ ይላል እዚህ ላይ የተጻፈው ሲዝም ሰባዊነት ፊታውራሪ የሆነ ግዴለሽ ክርስትና ሊበራል ክርስቲያኒዝም ይላል ይሄ አንደኛው መሆን ያለበትም ነው በጣም በሚገርም ሁኔታ ወደ ኋላ ደግሞ ገልጣችሁ ስታዩት 613 ላይ ይሄንን ሐሳብ በደንብ የሚያብራራ ይሄ ርዕስ ለዛኛው የሚገባው ሆኖ ያየሁበት መስመር አለና ምናልባት እሱ ነገር እኔ መታረም ያለበት ይመስለኛል ትንሽ እዚህ ላይ ሚናው የመደበላለቅ ነገር ምራፍ 6 ርዕሱ መዘለሉ ወይም ደግሞ በሐሳብ ደረጃ ላይ ያሉት ሐሳቦች በሆነ መስመር ተሰብስበው አንድ ውስጥ መግባታቸው ይሄንን የፈጠረ ይመስለኛል በእኔ እይታ ከዛ ውጪ የትርጉም አስተጣጥ ችግር ያየውባቸው ነገሮች አሉ 296 አካባቢ ላይ 200 296 ላይ ትክክል ያልሆነ ብዬ ያሰብኩትኝ በኔ እይታ ትርጉም አስተጣጥ ላይ አክራሪ ስዝንፈኛ ትርጉም የአክራሪ እስላም ትርጉም ኦርቶዶክሳዊ ክርስቲያናዊ ትርጉም ይላል በዚህ ስር ከተዘረዘሩት ውስጥ ከታች ካለው የተወሰነችውን ፍሬዝ ብቻ ላንብባት ያለ ቦታ የገባች የመሰለችኝ ነው እኔ በትክክልም ያው የሚስተው ነገር ስላለው ያው እኛም ቀጥታ ካለንበት ሁኔታ ጋር ስለሚያያዝ ማለት ነው በዚህ ህነት መሰረት የሚደረግ የሚስብ የሚናገር የሚኖር ህይወት ሁሉም ህነት ነው ፍቅር ያንድን የፍቅር ያንድነት የህብረት የመዋሃድ በአጠቃላይ ብዙ ሲሆኑ አንድ ይሆን በሌላ በማንም ስላሴን በማያምንነት ትርጉም ሊያገኝ አይችልም ይላል ከዚህ ቀጥሎ ያለችው ነው ትክክል አይደለችም ብዬ ማስባት ያለ ባለት በስሯጽ የገባች ትሁን በይበስተት ያልገባችኝ ወይም ዲብራራን በፈልጋት ከዚህ ቀጥሎ የምትለው ምንድነው ትርጉም ቢሰጠውም ለጊዜያዊ የመቻቻል ስልት ብቻ ይሆናል ይላል ምኑ ነው የመቻቻል ስልት የሚሆነው እንግዲህ ስለ ኦርቶዶክስ ክርስትና የእምነት እየነገረን ያለው ከዛ ቀጥሎ ያለው በቅድስት ስላሴ በማመንና በመኖር ግን በእምነት ጋር ተዋህዶ እስከሞት ያለ እንደዚህ የሚገልጸው መሰረታዊው ነገር ስላለ ምንም እንት እቺ ግን በስርዓት የገባች ይመስለኛልና እሷ ላይ እኔ ያልተረዳሁት ነገር ካለ ቢገለጽልን የሚል ሐሳብ አለኝ ሌላ ስዝም ሰባዊነት ላይ እኔ በደንብ እዚህም ላይ አጽንኦት ተሰጥቶ ቢመለስልኝም ወደው ገጽ 294 ላይ ትርጉም የለውም የሚል ነገር ቴብሉ ላይ አይቻለሁኝ ስዝም ሰባዊነት አክራሪ ስዝንፈኛ ትርጉም የሚለው ላይ ማለት ነው በዛ ቴብል ላይ በምንም አይነት ዶግማ ሳይመሩ በዘመኑ የበላይነት ባገኙት ፍልስፍና ያለ ክርክር ተስማምቶ ከመግዛት የሚመጣ ስርዓት ይላል እዚህ ላይ ማለት ነው ይሄንን የሚቃወም ገጽ ስንት ላይ ነው ያየሁትኝ ገጽ 304 ላይ 304 ላይ ሶስተኛው አንቀጽ ላይ ስዝም ዝንፈኛ በራሱ ሰው ሰራሽ ዶግማ አለው ይላል ዶግማውም መለዋወጥን ዝግመተ ለውጥን በመቀበል መከተልና ዘለቂታዊ እያለ የሚቀጥለው የሚዘረዝራቸው ነገሮች አሉ ዶግማውን ማለት ነው እንዲህ አይነት ነገሮች እንግዲህ አንድ ላይ ታጭቀው ያሉት ምን እንግዲህ ያው ዝም ቢቆት ያደረኩት የተወሰነው ነገር ብቻ ስለሆነ ምራፍ 6 ላይ እንዲህ አይነት ነገሮችን አይቻለውና ምንድነው እዛ ላይ ያለው ነገር ያው እኔ እንግዲህ መጀመሪያው ህትመት ይሆን ይመስለኛል የደረሰኝ መጀመሪያ ቆሰርኩትም ስለቆየ ከዛ በኋላ ታተሙ ተስተካክሎ ከሆነ ቢነገረን ካልሆነ ግን እንደ አስተሳሰብ ያው የእውቀት መጽሐፍ ስለሆነ ይሄ እውቀት በትክክል የሚተላለፍበት መንገድ ስላለው እሱ ላይ የሆኑ መዛነፎች እንዳይደርስ ለማለት ነው ምናልባት ማመስገን የምፈልገው የዚህ መጽሐፍ ዋጋው ወይም ዋጋ ምለው በገንዘብ ደረጃ ሳይሆን ክሬዲቱ ምራፍ 9 ሙሉን በትክክል የዚህ መጽሐፍ ሙሉ ዋጋ ይመስለኛል ብቻውን መጽሐፍ የሚወጣው ብቻውን አስተሳሰቡ በትክክል የቤተክርስቲያናችንን ወይም ደግሞ አንድ ክርስቲያን ኦርቶዶክሳዊ ክርስቲያን ሊይዘው የሚገባ አቋምን በግልጽ የተቀመጠበት ይመስለኛል በጣም ተሰድሮ በደንብ ተጠንቅቆም የተሰራ የሚመስለኝ ምራፍ 9 ላይ ያለው ነገር እኔ በትክክል መምህርን የምናመሰግንበት ይመስለኛል በእኔ እይታ እንዳጠቃላይ ያለኝ ይሄ ነው ምናልባት አንዲት አፍሪካዊት የተባለ ተደጋግሞ ሲገለጽ ማናት ቢጓጉቼ ነበር በኋላ ሲገለጽ አቆም ያለው ለአክራቢውም አመሰግናለሁ እግዚአብሔር ይስጥልኝ እሺ እግዚአብሔር ይስጥልኝ የኔ እንግዲህ ካላነበቡት ያላነበቡትን ወክዬ ነው የምናገረው እኔም ስላላነበብኩ ግን ከዛሬው ፕሬዘንቴሽን ተነስቼ ሐሳብ ለመስጠት ነው
በመጀመሪያ ያው የእግዚአብሔር ቅዱስ ፈቃድ ሆኖ በመምራችን አድሮ ይሄንን የመሰለ እይታን እንድናይ ስለፈቀደልን እግዚአብሔር የተመሰገነ ይሁን። አቅራቢው መምህራችንም እጅግ በጣም ላናነበብነው ያነበብነውን ያህል እንዲሰማን አድርገው በዛ መጠን ስላቀረቡልን እግዚአብሔር ይስጥልን። ምን ያህል እንደተዘጋጁ ነው የሚያሳየው። ይሄንን ፕሬዘንቴሽን ስከታተል በጣም ባዶነት ተሰምቶኛል። እነት ለመናገር የአንብበው ሐሳብ የሰጡትንም ሰዎች ሳላመሰግን አላልፍም። ምክንያቱም ያው ትጋት ከነሱ መማር ስለምንችል ማለት ነው። ችግሮቹ ተጠቅሰዋል። በጣም ብዙ ጊዜ እዚች አዳራሽ የሚሰጡ ሐሳቦች ምናልባትም ተደጋጋሚ ተመሳሳይ ሰዎች ላይ ነው ሁሉ ጊዜ እንትን የሚሉትና መሬት ላይ ወርደው ተግባራዊነታቸው ግን እኔ በራሴ 0% በሚባል ደረጃ ነው ያለውና ችግሮቹ በጣም ረቂቃን ስለሆኑ በማያስተውቀን መንገድ ነው። አሁን ይሄ ሴኩላሪዝም መመራችን የተረዱበት መንገድ በጣም ረቂቁን ነውና ዛሬ አሳይተውናል። በስራ ቦታችን፣ በኑሯችን፣ በህይወታችን ቀን በቀን በመናደርገው ክርስቲያናዊ ህይወት ምን አይነት ደረጃ ላይ እንዳለንና ሌሎቹ ደግሞ ይችን ክርስትናን ለማጥፋት የሚሄዱበት ርቀት ተመጣጣኝ አይደለም። ምንም ያሉን ያህል ነው የሚሰማን። አሁን በጣም ሰላማዊ የሆነ ስሜት እንዲሰማን እንድንደነዝዝ፣ ጦርነት ይያለ፣ ረሃብ ይያለ፣ ችግር ይያለ፣ ከፍተኛ የሆነ ኦርቶዶክሳውያንን የመጫን ወደ ሌላ እምነት የመፍለስ ነገር ይያለ፣ እኛ አሁንም ሰላማዊ ነን። ትላንትና በሳምንት አንድ ቀን ከሆነ ቤተክርስቲያን ምን ሄደው ዛሬም አንድ ቀን እናልባትም በሁለት ሳምንት አንዴም ደሞ ልናደርገው እንችላለን። ምን አይነት ድንዛዜ እንደሆነ አላቅ። ስለዚህ እንደዚህ አይነት መጽሐፍት የሚያዘጋጁትን ወይም ደግሞ ከኛ በተሻለ መጠን ነገሮችን የማየት አቅም ያላቸውን ሰዎች ማገዝ ያስፈልገናል ማለት ነው። ኦርቶዶክሳውያኑን ለማንቃት እኛም ያለንበትን ከድንዛዜ ለመውጣት እንደዚህ አይነት ስራዎች አሁንም ጠንክረው ሊሰሩ ይገባል ማለት ነውና መፍትሄ ሐሳቦች ላይ ምንድነው የታሰበው የሚለው ነው ለመጠየቅ መፈልገው መመራችንን ነው። ወይስ ቀጣይ የመፍትሄ ሐሳቦች ላይ ቢያንስ የራሳቸው ነይታ። አሁን ብዙ ጊዜ መፍትሄ ከአንድ ሰው ብቻ ላይ መጣ ይችላል። ከራሳችን ብንጀምር እኔ ምን አይነት አስተዋጽኦ ማድረግ አለብኝ? እቺ ቤተክርስቲያን የማጥፋት ስራ ከተሰራ የሚያጠፉት ወገኖች ጋር ያለ መሆኔን በምን ማረጋጋት ይችላል? ባላድናት እንኳን ቢያንስ አጥፊ እንዳልሆን ምን ላድርግ የሚለውን ከራሳችን መጀመር ያለብን ይመስለኛል። ቤተሰቦቻችንን እንዴት ነው እናስተዳድረው? የልጆቻችንን ውሎና አዳር እንከታተላለን ወይ? ልጆቻችን ነገ ዛሬ የተባሉትን ሰዎች አለ መሆናቸው በምን እርግጠኛ ነን? ስለዚህ ምን ያህል ክርስቲያናዊ ቤተሰብን እያቋቋምን ነው? ይሄ የሁላችንም ቤት ስራ ነው ማለት ነው። ለዛ ነው ባዶነት የተሰማኝ ማለት ነው። ስለዚህ የመፍትሄ ሐሳቦቹ አሁንም ችግሮቹን በማየት አቅማቸው የራሳቸውን የሚሆኑ የመፍትሄ ሐሳቦችን በሚቀጥለው መጽሐፍ ነው ወይ ያሰቡት የሚለውን እዚህ ፕሬዘንቴሽኑ ላይ ምን እናደርግ የሚለው ለጥያቄ ክፍት ስለነበረ ማለት ነው። ስለዚህ ይዘን የምንሄደው አሳይመንት ነው። ከዛም በኋላ ደግሞ ተደራሽነቱስ እንዴት ነው የሚለውን ነው መጠየቅ የምፈልገው። ስንቶች ከኔ ጀምሮ ስንቶቻችን መጽሐፍ የማንበብ ልምድ አለን? ይሄንን እዚህ ጋር ዛሬ የተገናኘን ሰዎች የማንበብ ልምድ ቢኖረንና ያንን ያነበብነውን ነገር በቤተሰቦቻችን ወስደን ወደ መሬት ብናወርድ እኮ ቀላል ስራ አይደለም። ማብረ ቅዱሳን እዚህ ደረሰው በትንሽ ሰዎች ወንድሞች ስብስብ ነው። ስለዚህ ነገ ከነጎዲያ ይሄንን ዛሬ እንደ ስጋት የተጋረጠብንን አደጋ ለማለፍ የሁለትና የሶስት ቀና ቤተሰብ መነሻ ሐሳብ በቂ ሊሆን ይችላል። ስለዚህ እንዴት ነው የሚደርሰው? በጣም ጥልቅ ሐሳብ ነው። አሁን ደግሞ ተውልዱ ከኔም ጀምሮ መታየው ከሆነ ሞሮፍ ከማንበብ ይልቅ ማየት መስማት እንፈልጋለን።
ይሄው ዛሬ ለምሳሌ ሐሳብ መስጠት የቻልኩ ስለሰማው ነው። ስለዚህ በተለያዩ ዘመኑ በሚፈቅዳቸው ቴክኖሎጂዎች የመدرس ፕላን አለን ወይ የሚለውን ነገር ለመጠየቅ ነው። አመሰግናለሁ። እሺ አመሰግናለሁ። እግዚአብሔር ይስጥልኝ። እንግዲህ ምስጋና አልደጋግም። ምንድነው ያው መጻፉን ያዘጋጁት ወንድማችንን እግዚአብሔር ከፖለቲካ አይን ያወጣልን ነው ማለት ሌላ ማለት ነገር የለኝም። ምክንያቱም እንደዚህ አይነት ለእንትን እንደዚህ ለጆሮ ገብ የሆኑ መጻፍቶች ሲዘጋጁ ሁሉ ግዜም አዘጋጆቹ ሌላ እንትን ይኖርባቸዋል። ይሄ ስለምናቀው ተቀጥታ የሚላተሙት ከሌላ አካል ጋር ስለሆነ ማለት ነውና እግዚአብሔር ይጠብቃችሁ። ከዚህ በላይ ምለው ነገር የለኝም። ግን ምንድነው ከዚህ ጋር ያያየ ማንሳት መፈልገው ሁለት መሰረታዊ ነገሮችን ነው እንደ ጥያቄ ማንሳት መፈልገው ማለት ነው። የመጀመሪያ ላይ አስተያየት የሰጡት ወንድማችን ያው ከስሜት ተነስተው ስለሰጡ ሐሳባቸውን አከብራለሁ። መጻፉን ካላነበባችሁ ለምን መጣችሁ የሚል ሐሳብ አንስተዋል። ከስሜት ነው ትክክለኛም ጥያቄ ነው እነት ለመናገር ከሆነ ማለት ነው። ለዚህ ማሳያም ይሆነው ምናልባት መጀመሪያ ላይ የተሰራችው እንደ የተበተነች ወረቀት ላይ ከመጣው ከ40 ያላነሰ መጠይቁ 3ው ብቻ ነው ያነበበው። ይሄ ለኛ ሰበር ዜና ሊሆን አይችልም። ምናልባት አስደንጋጭም ይሆነው ሁሉም ቢያነብ ነበር አሁን በእኛ ሀገር ማለት ነው። ምክንያቱም 120 ሚሊዮን ያለበት ማን ነው ህዝብ ያለበት ሀገር ላይ 2000 መጻፍትን አሳትሞ ያቺን ለማከፋፈል ስቃይ የሚበላ ጻፍ የመጻፍ ጻፍ ያለበት ሀገር ውስጥ ነው ያለነውና የማንበብ ልምዳችን በጣም የወረደበት ነውና አለማንበብ ለኛ ሰበር ዜና አይደለም። አብዛኛው ሰው አያነበው። ይሄ በጣም ማሳያም ይሆነው አሁን የተበተነችው ወረቀትናትና ቢታይ አብዛኛው ሰው የሚያነብ አይደለም በአጠቃላይ ማለት ነው። ስለዚህ መጻፉ ምናልባት ወንድማችን መጻፉን ሳይዘጋጁ በፊት አሁን ያለው ፖለቲካዊ ለውጥ በመጣ ሰሞን አካባቢ ላይ ዙ መድረክ ላይ በተደጋጋሚ ወጣቶችን ሰብስበው ያወያዩ ነበር እና እኔ መጣ ነበር በሰዓቱ። እነዛ ውይይቶች ናቸው አሁን መጻፉ ነው የወጡት። በውስጣቸው ያለው ነገር በአጠቃላይ ለትውልዱ ለማስተላለፍ የሚያደርጉት ጥረት በተደጋጋሚ ዚ መድረክ ላይ ስንቀርብ ነበር እኛ ስንመጣ ነበር። ግን ያ ሁሉ አልሆን ብሎ አሁን ላይ በመጻፍ ደረጃ ወጥቷል ያሁን ይሄ ሐሳቤ ማለት ነው። ነገር ግን አሁን የኔ ጥያቄ ምንድነው 40 ሰው ላይ ሪሰርች ሰተን 3 ሰው ብቻ ያነበበ ለዛውም እንግዲህ የመጣው ሰው ነው። በሀገር ደረጃ አሁን ታተመ የተባለው መጽሐፍ ሆነ አሁን ይሄ ጠቃሚ ነው ምንለው መጽሐፉ ያዛቸው ጠቃሚ እንትኖች በምን አይነት መልኩ ነው ህዝቡ ጋር ሊደርሱ የሚችልው ተብሎ የታሰበው? ምክንያቱም አሁን ባለው ሁኔታ የማንበብ ልምድ የሌለን አብዛኛው ሰው የታተመን መጽሐፍ አይገዛም። አብዛኛው ሰው በሚባል ደረጃ ማለት ነው እንደው ሙሉ በሙሉ ይባል የተሻለ አንድ ቢገዛም ደግሞ አብዛኛው ሰው አያነበው። ቢያነበውም ደግሞ አስተውሎ በትክክል መሬት ላይ የሚያወርድ አይደለም። ስለዚህ ይህ ከሆነ ዘንዳ ይሄን መጻፉ ያዛቸው መልካም ነገሮች ወደ ህዝቡ ለማስተላለፍ ምንድነው አሁን ሌላ የታሰበ መንገድ አለ ወይ? ኦኬኛ ዛሬ እዚህ መጣን ቢያንስ ያነበብን የተወሰኑ ሰዎች ያነበብን አሁን እዚህ መጣ ነው ደግሞ ቢያንስ ወደፊት እንድናነብ የተወሰነ ሐሳብ አገኘ። ሌላውስ እንዴት ነው የሚሆነው? እንግዲህ አሁን ይሄ ሐሳብ እስካሁን ባለንበት ደረጃ እዚህ ደርሰናል። ከዚህ በኋላ ደግሞ አሁን ያለው ነገር እንዳይቀጥል ይሄ መጻፍ ሁሉም ጋር ቢደርስ እና ሐሳቢው ቢሰርጽ መልካም ነበር። ግን የማምደብ ልብ በሌለበት ሀገር ላይ መጻፍ ብቻ አሳትመን ሊነበብ ይችላልና ወደ ህዝቡ ሊደርስ ይችላል ብለን ዝም ብለን መቀመጥ እንችላለን ወይ የሚለው ነገር ለኔ እንደው እንደ ጥያቄ እንትን ቢባል ሌላ መንገድ አይኖረውም ወይ የሚለው ቢታይ ጥሩ ነው። ሌላው ምንድነው መጻፉ ኦርቶዶክሳዊ ማቀፈ ሐሳቤ አለ። አብዛኛውን እንደተረዳሁት እኔ ምንድነው ሴኩላር ሂዩማኒዝም የሚለውን አስተሳሰብ የሚያጋለጥ ወይም ደግሞ የሚሞግት ነው። ከዛው እጪ ግን በተመሳሳይ መልኩ ልክ እንደ ሴኩላር ሂዩማኒዝም አንድ ማቀፈ ሐሳቤ ነው። ያ ማቀፈ ሐሳቤ የሚገለጥበት ወይም ደግሞ የሚሰራጭበት የራሱን መንገድ አለ። በተመሳሳይ መልኩ ኦርቶዶክሳዊ ማቀፈ ሐሳቤው ምይታ አለ ከተባለ ልክ እንደ ሴኩላር እንትኑ በምን አይነት መልኩ ነው ወደ ህዝቡ ጋር ሊደርስ የሚችለው የሚለውን ማቀፈ ሐሳቤውን ሊሰርጽ የሚችልበትን መንገድ በትክክል ማስቀመጥ ቢቻል ያንን ከመሞገት ባሻገር
ያኛውን ከማጋለጥ ባሻገር በተመሳሳይ መልኩ ይሄ ማቀፈ ሳቤ ደግሞ ወደ ህዝቡ ሊደርስ የሚችልበትን መንገድ በትክክል ቢቀመጥ የተሻለ ነው የሚል አስተያየት አለኝ። አመሰግናለሁ። እግዚአብሔር ይስጥልኝ። በቀጥታ ወደ ጥያቄ ነው የምገባው። ይህንን ሴኩላር ሂማኒዝም ወይም ደግሞ የስዝም ሰብአዊነት ወንጀሎችን ለመከላከል ዋነኛው መፍትሄ ኦርቶዶክሳዊ ማህቀፈ ሳቤ መሆኑን ወይም ደግሞ ኦርቶዶክሳዊ ማያ ይህንን ማህበረሰቡ ማወቅ እንዳለበት ነው በዋነኛነት የተገነዘብኩት። ሙሉውን አላነበብኩትም፣ በከፊል ነው መጽሐፉን ያነበብኩት። እንደገናም መምህራችን በተለያዩ ሚዲያዎች ያደረጉትን ቃለ መጠየቅም በተወሰነ ደረጃ ስለተከታተልኩት ለዚህ አንዱ ችግሩ ብዬ የማስበው ኦርቶዶክሳዊ ማህቀፈ ሳቤው ተጠናክሮ እንዳይሄድ አስተዳደራዊ መዋቅሩ ራሱ የሰዘመ ነው ብዬ ነው የማስበው። አንዳንድ ሁኔታዎችን፣ ድርጊቶችን፣ ዘረኝነት፣ ገንዘብ፣ የተለያዩ ነገሮችን መጥቀስ እችላለሁኝ እና ትልቁ ችግሩ ያለው ቤታችን ነው እና ይሄኛውንስ በምን አይነት መልኩ ነው አንድ ሰው ወይም ደግሞ ማህበረሰቡ ወይም ምእመኑ ይህንን ነገር ቢገነዘብ እንኳን አናቱ ላይ ያለውን ችግር በምን አይነት መልኩ ነው ሊቀርፈው የሚችለው? እንዲህ አይነት ማህበረሰቡ ልጆቹን እንዳያስተምር እንዳያነቃ ምንም ነገር መስራት የማይችል አካል ስለሆነ አስተዳደራዊ መዋቅሩ፣ እነዚህን ችግሮችስ በምን መፍታት እንችላለን? እነዚህን የሚያመላክቱ ሁኔታዎችስ አሉ ወይ የሚል ነው። አመሰግናለሁ። እግዚአብሔር ይስጥልኝ። መጽሐፉን ሲዳሰስ ራሴና የራሴን ዓለም ዳስሼበታል። ራሴ ካገኘሁት ነገር መካከል መጽሐፍ ሲዳሰስ ራሴንና ራሴ ያለሁበትን ዓለም ራሴ ምን ላይ እንዳልሆንና እኔ ደግሞ ያለሁበት ዓለም ለእኔ ምን እያሰብና ምን እያደረገ እኔስ እያወቅት ነው ወይ ሳላውቀ እየኖርኩበት ያለው የሚለውን አይቼበታለሁ። ይህ ደስ ብሎኛል። ስለዚህ ለጸሐፊዎቹና ይህንን ጽሁፍ እንዲጽፉ ቅን የሆነ ወይ ደግሞ መልካም የሆነ ሀሳብ በልቡናቸውን ያሰፈረው ወይ ደግሞ መልካሙን ሀሳብ ያመነጨላቸውን የአእምሮ ባለቤት እግዚአብሔር አመሰግናለሁ ብዬ ወደ ጥያቄ ሲሄድ የመጀመሪያው ጥያቄ ማሰዘሚያ መሳሪያዎች ካላቸው መካከል ትምህርት፣ እርዳታ፣ ፖለቲካ፣ ኢንቨስትመንት፣ ቴክኖሎጂ፣ ርዕዮተ ዓለም እና ሃይማኖት ናቸው ካልነው በኋላ የስዝም ሰብአዊነት ግቡ ምንድን ነው ብለንም ተነጋግረናል። እርሳቸውም ደግሞ ከዚህም በኋላ ይህንን ግቡን እንዲሁም ደግሞ መሳሪያዎቹን ከነገሩ በኋላ እንዴት ደግሞ መከላከል ትውልዱ ይህንን ካወቀ በኋላ እንዴት መከላከል እንዳለበት ምናልባት ሙሉ ስላልጨረስ ሊሆናል መጨረሻ አካባቢ ካለ መልካም ነው። የተነሱትን ጥያቄዎች አሉ። መፍትሄዎች እንደዚህ ቢሆኑ እንደግሌ ሀሳብ ይህ መልካም ነው ብለው የራሳቸው ሀሳብ ቢኖር መጨረሻ ላይ መልካም ነው እያስባሉ። ምክንያቱም ችግሮቹ ከተነሱ በኋላ መፍትሄ የሚባሉት ደግሞ ወደ መጨረሻ አካባቢ ቢኖር መልካም ነው። ሁለተኛው ጥያቄ እንደዚህ አይነት መጽሐፍትን እንድናነብ የሚያመላክቱ መጽሐፍትን ወይም ደግሞ ዋቢ የሚያደርጉ መጽሐፍትን ለዚህ ነው ማንበብ ሙሉ ሰው ያደርጋልን ቢሉ ማንበብ ሙሉ ሰው አያደርግም። ሙሉ ሰው የሚያደርገው የምታነበው መጽሐፍ ስትለይና ስታውቅ ብቻ ነው ተብሎ እንደተጻፈ የአሁኑ ትውልድ ከኔ ጀምሮ የምናነበው መጽሐፍ ምንድን ነው፣ የትኛውን ያነብ፣ የትኛውን ወቅታዊ ወይም ደግሞ ለአሁኑ ትውልድ የሚያስፈልገው በጣም አስቸኳዩና አንገብጋዩ መጽሐፍ የቱ ነው፣ ማንበብስ ያለበት የቱ ነው፣ ማየት ያለበት የቱ ነው የሚለውን ዋቢ የሚያደርግ መጽሐፍ ቢኖር መልካም ነው። ልክ የዛሬው ዳሰሳ አንዱ ዋቢ ነው ብዬ አስባለሁ። ለምን የትኛው በዚህ ወቅት ማየትና ማንበብ እንዳለብን የሚያሳይ መጽሐፍ በሰዓቱ እኮ ይህን መጽሐፍ ከሚገዛ ይልቅ ሌላ ብዙ መጽሐፍ ገዝቶ የሚያነብ ሰው አለ። ስለዚህ ይህን ሌላ መጽሐፍ ብዙ ጊዜ ይሰጥሃል። ይሄ ግን ጊዜ የሚሰጥ መጽሐፍ አይደለም፣ አስቸኳይ ነው። አንተ በአስቸኳይ ጊዜ ማወቅ ያለብን መጽሐፍ ነው። ስለዚህ ይህን መጽሐፍ አንብብ። ለአንተም ይጠቅምሃል፣ ለሃይማኖትም ይጠቅምሃል፣ ለምትኖርበት ዓለምና ለራሱን ጭምር ይጠቅምሃል ብለን ዋቢ የምናደርገው ወይም ደግሞ ማድረግ እንዴት እንችላለን የሚል ጥያቄ ነው ያለኝ። አሁን ይሄ ዳሰሰው አንዱ ነው፣ ግን ደግሞ ከዚህ በዛ አሁን ይህን አንዱን ያየን መጽሐፍ ልክ እንደዚህ አይነት መጽሐፍት ደግሞ አሉ። ቤተክርስቲያናችን የቤተክርስቲያን ልጆች የሆኑ ወይ ደግሞ ለሃይማኖታቸው የቆሙ ወይም ደግሞ ስለ ሀገራቸውና ስለ ሃይማኖታቸው እንዲሁም ደግሞ ስለ እምነታቸው ስለ አስተሳሰባቸውና ስለ አባቶቻችን እውቀት የሚጨነቁ ሰዎች የጻፉት መጽሐፍ አለ። ይህን እንዴት እናንብብ? እነዚያ መጽሐፍት
masalah itu nama tokoh mereka melihat sulandro. Selesai awal ini nasab sih tahu sih naga awal rasulah ini sih nasab wonder mau cabut. Nanti yang wonder mau bi tokoh mereka melihat kerja sesuatu. Jadi ada lagi wonder menasrul mereka. Oleh itu lelaki yang tidak jadi mau. Tetapi rasa yang cuma ter, esen sebab ini terandu entah apa, gubun. Anjing tetapi rasa yang cuma, tetapi rasa yang cuma rasa apa cuma, apa tu? Walaupun tu sahaja dia tu sendiri sendal. Anjing tetapi rasa yang cuma, saya tak tahu lah, buat si koyi tu, rasa apa cuma dengan yang terasa lalu menar. Malah, nasi sahaja kata apa rasa yang zopun itu apa? Soalnya nasi sahaja saya tahu, anda yang rasa sendiri sahaja. Kolektifnya hasawa itu dah turun dari asalan tu, merah. Kajian kami sedang mau hasawa kerja cuma masalah kerja tu. Ia sahaja muka masalahnya waktu itu hasawa itu kalau saya turun dari asalan tu, dia tu sahaja mau lebih terpisah, lebih terkurung dari saya tu. Nasi yang saya tu, ini tidak ramai. Selagi ini berminyak, sesawa ini kan harus tu masalah asalan tu berminyak tu. Dan sebaliknya kajian kami sedang politika bagaimana kalau ada bagaimana tu. Bermandinya umpunya, bermandinya kota, bermandinya kisi, bohul kota le, alka hingga bal. Bermandi bicara bersama ia berontjo, bersama dia bersama nama segala. Samunan dong, kan soka ia orang dari Amerika, kan saya gajah cuma ini kamu. Akan negajah dia ini negajah sedang berat, mana senang selesai. Zari sudah susah bahasa bina baru negaroh, cuma dengan tidak tahu dia yang aku senang negar mana senang. Mesahum. Sedang mesahu minum alisam mahu, kalisam mahu agen ni, kalau nak bawa bicara saya, kalisam mahu agen ni mana? Kalau tahu agen berasa sahu, ya mesahu ni asam mahu cian lor na. Anda mesahu berasa sami zakat jauh, more lala nak bawa sahu, kalau bawa agen tu, dengan nak bawa mana fasa lebih hobi tadi, nampi. Ya nak bawa fasa, ya nak bawa sahu cian dia, ibu besar dia rasul, na ya nak bawa sahu sedemu. Ini hasil yang tercemar ini negara mana? Masalah dengan anak, ya masalah dengan saya jaga dan bias berlalu. Ya, jalan pembunuh sahaja. Bukan kata kita pasal dia pasal. Oleh tengah negara itu, general ayah agan ambil kita soal mana tanjil. Berapa banyak berapa banyak soal. Nah, mana rasa tercemar kau ini negara masalah kerana negara ini. Malah benar melukuh dalam senarai mila negara ini harus naik masyarakat bersama dalam kerja. Mereka macam mana? Cukur sih tahu kan? Cukur ini nak kita tahu kan? Enyalah nak kerja kerja mana rasa cuma orang macam ni dalam kerja masalah tu. Ini adalah apa sahaja dalam bahasa dengan ada orang kami di sana. Di sini negara sahaja masalah itu betul kerana negara sendiri pun nak pancaran. Harus naik dalam negara kau ikut bang dan nasib ikut bang bias bila. Zaru masa kakek lomalet ni jadah tih ayam rezeki metali menarik mazahul itu tak suri bocor. Zari leh dari tegalah tu tengah rosh bangulu bahasa bina baru senyap tu bina baru negara rosh nato. Kerugian yang sudah mai kelat anas tau lomalet masalah si. Ahora menjadah tih menyap tu mensama tu negara rosh masa kakek. Kena lepas dua cakap ia kata lu sedang hidup malas masalah si. Kerja berada tu. Kurun sahaja kerja yang kita nak, kita sangat serasi dengan serasi ni akan lakukan mana? Bukan tu kerja yang sini kan, nolak nazar lazim negara mungkin kerja tu. Kerja yang kan yang agak mana? Mungkin negara masih nak sila mana cek mana? Nasib lazim. Kerja yang kan yang agak rendah mungkin orang yang ada guna waktu sahaja masalah itu mereka dah kerja. Terus lazim tiga kali yang awal tiada usul, lepas tak ada lagi. Terakhir terbang tu, ni orang terbang lepas ni serasi, yang negara ni terfahal, negara terfahal mana? Nasib lazim dalam tu. Rasa cilek sendiri, minyak cor, minyak sama cor negara usin nasta kantilan, rasa cilek bagai jari sendiri. Yang aduh, sebab saya silam biru, yang negara bukan lalu nasta kantilan cilek. Nau, rasa cilek halaf net endusan, kerana negara cili ini adalah terukah kerana bulan bulan. Lebih mada berkah lebih mada berat lebih mesah pun ambil buat ambil bu. Yang aduh, sebab silam bukan mana sih. Selagi ini negara masih asal dalam kerana. Rasa kenal tu, yang dulu lada lagi tu. Lantainya, bahagian channel bahagian pusana tu, rasa kenal. Esrana, Enasa, sejambaran jaga kipi buaya lah. Kita mari ojo esrana buaya muda. Agar ajar sedikit kaya, dah boleh bersuluk selain itu lagi.
ይሄ ሁሉ በአገልግሎት ነው ማወቅ የሚችለው። እንደሌላው ሰው አገልግሎት ልኬ ቢሆን ያው ቴሌቪዥን እና ሬዲዮ በሚነግረኝ ልክ ነበረ የምኖረው። ግን እንዳስብ እንዳሙያዬ ድርስ ለሚሰጠኝ ማህበረ ቅዱሳን ይሄ ሁሉ ስራ ለማህበረ ቅዱሳን የሚሰጥ ነው። ማህበረ ቅዱሳን ነው ይሄን ሁሉ ያደረገልኝ። ማህበራችን እግዚአብሔር ይጠብቅልን። ብዙ ፈተና ውስጥ እንዲህ አይነት እድሎች መፍጠር በመቻሉ ማለት ነው። ሁለተኛው ማመስገን የምፈልገው እኔ በየዩኒቨርሲቲው ወይም በግቢ ጉባኤ ወይም ከእናንተ ጋር ስንወያይ የማደርገውን ነገር ፕሬዘንቴሽኖቹን ሰብስቦ መጽሐፍ ካልሆነ ብሎ በግድ ሰብስቦ ኤዲት እንድናደርግ ያደረገ መምህር ኃይሌ ናቸው። ኃይሌ አራያ ታውቋቸዋላችሁ። መምህር ኃይሌ እሱም በጣም በጣም ማመስገን ፈልጋለሁ። እሱ ባይገፋፋኝ አልጀምረውም። እሱ ካስጀመረ እንጂ በኋላ ወደ ሌላ ጉዳይ ሲሄድ ደግሞ እነ ተስፋዬ አባቱ ስም ላጠፋ ነገር ባተሾመ ይሄ ነገር ወደ ህትመት እንዲገባ ብለው ገፋፍተው እኔ መጽሐፍ አልችልበትም፣ ስቴትመንቶች ረጅም ናቸው፣ ጥንቅት ናቸው፣ እሱ ሰው እንዲያነባቸው ለማድረግ ብዙ ድካም ደግሞ አልተሱሽ እዛ ልማት ተቋም ያለው ተስፋዬ አባቱ ስም ላጠፋ መሰለኝ። ከዛ ቀጥሎ አሁን ይሄን ያዘጋጃችሁትን የታደማችሁትን ዳሰሳን ያቀረባችሁትን በሙሉ እግዚአብሔር ይስጥልኝ። በጣም ትልቅ ነገር ነው የሰማኋቸው አንዳንዶቹ። ለምሳሌ በቻፕተር ስድስት ላይ የተነሳው ልክ ነው፣ መስተካከል ያለበት ነገር እኔም በዛ በኋላ አይቻለሁ እና እንዳለው ስኬ ብዙ ይስተካከላል በቀላሉ ተነባቢ እንዲሆን የእኔ ችግር ስላለበት ማለት ነው። እና ሌላ የኔ ከኔ የተሻለ ባለሙያም አይቶ ቀላል እንዲያደርገው እናደርጋለን። እና በጣም ጥሩ ትችቶች ነው ያየሁት። ይሄ እንዲህ ነው ይሄ እንዲህ አይደለም ብለው ምንም ነገር አልሰማሁም እኔ የምመልሰው ማለት ነው። በጣም ጥሩ ነገር ነው ያየሁት። ግን አንድ ነገር መፍትሄ አልተጠቋምንም የሚለው ያው ዳሰሳ ሁሉን ነገር ስለማያይ ወደ መጨረሻ መፍትሄ ነበር የተሰጠው። መፍትሄው እንደ ኦርቶዶክሳዊ ክርስቲያን በግል ምን ማድረግ አለብን፣ እንደ ማህበረ ክርስቲያን በአንድነት ምን ማድረግ አለብን፣ ተቋም እንዳለው ደግሞ ማህበረ ክርስቲያን ቤተክርስቲያናችን ከላይ እስከታች ምን ብታደረግ ነው ይህን ዘመን የምትሻገረው የሚል በሶስት ደረጃ የተሰጠ መፍትሄ ሀሳብ አለ መጽሐፉ ላይ በመጨረሻው ቻፕተር። እንዳሁም መፍትሄ በአብዛኛው ዳሰሳውን የሰጠው ሰው በጣም ጥሩ አድርጎ ስለገለጸው ብዙ ምለው ነገር የለኝም። ግን የዚህ መጽሐፍ ኦብጀክቲቭ እንትን ማነው ኦብጀክቲቭን እዛ ላይ ጽፌው ያለው ግን አሁን ሰው ይዞት እንዲሄድ የምፈልገው ወደፊትም ቢተቸው ቢያስብበትም ጥሩ ነው ብዬ የማስበው ወንድማችን ዳዊት እንዳለው ኦርቶዶክሳዊት ክርስትና ራሷ የዓለም ማያ ናት የሚለውን ነው። የዓለም ማያ ስለሆነ ሌላ መቃረም ሌላ መፈለግ አያስፈልገንም ባይ ነኝ እኔ። እና ሰው እሱን ይዞ እንዲሄድ ይፈልጋል። ይህ ማለት ግን ሌላ ትምህርት ሌላ እይታዎች አያስፈልጉ ማለት አይደለም። ግን ኦርቶዶክሳዊነት ከፍጹም እግዚአብሔር ከአምላካችን ከኢየሱስ ክርስቶስ የተሰጠን ስለሆነ ከእሱ የሚልቅ ሌላ ማያ፣ ሌላ ንጹህ መነጽር፣ ሌላ ፍጹም መነጽር፣ ሌላ ዘለቄታዊነት ያለው መነጽር፣ ሌላ ከመቃብር ወዲያ ማዶ ህይወት ሊሰጥ የሚችል መነጽር አለ ብሎ ማሰብ ራሱን የቻለ ኑፋቄም ክህደትም ይሆናል ማለት ነው። እንዲህ አድርገን በዶግማ ደረጃ ከያዝነው ምን ይሆናል? የምንማረውን ነገር ሁሉ አንደኛ ስህተትን መርምረን ለዓለም ጨውና ብርሃን ለመሆን ነው የምንማረው። ሁለተኛ ዓለም የሚያይበትን መንገድ አይተን መድኃኒት ሰርተን ራሳችንም የኦርቶዶክስን የበላይነት እያሳየን ጥፉ ፍልስፍናዎችን ከዓለም የማራቅ ሚና ነው። 2000 ዓመት ምድር ላይ ኖረን 2000 ዓመት ምድር ላይ ኖረን 50 ዓመት ብቻ የሆነ የማርክሲዝም እና የዘረኞች ሴኩላሪዝም የዘረኞች ፖለቲካ ሰው ሲያርድ ሲገል ሉተር ገና ያመጣው የቅርብ ጊዜው ሃይማኖት ሰው ሲያፈልስ ኦርቶዶክሳዊነትን እንደ ማያ እንደ ማይቀፈ እሳቤ ወይም ወርልድ ቪው ስላልተጠቀምን እና በዛ ደረጃ ወንድሞቻችን እህቶቻችን ታናናሾቻችን ስላለ በየመንገዱ የሚጠቀሰው ጥቅስ በየቴሌቪዥኑ የሚሰበከው ፕሮፓጋንዳ በየዩኒቨርሲቲው የሚሰጠው ዲግሪ ቀሰፈን ማለት ነው። ስለዚህ መልእክቱ ኦርቶዶክሳዊነት
የሁሉ በላይ የሆነ አምላክ ሰንተን ማያ ነው። ሌላ ፍልስፍና ሁሉ እዚህ ታናንዳሽ ወይንም ማብራሪያ ነው ብለን መወሰድ ይሄ መጽሐፍ አላማ ወሱ። ሁለተኛው ስልስም ሰብአዊነት ሉላ የበላይነት ይይዟል። ይሄ ማወቅ አለ። ቤተ መንግስቱ ክህነቱ ማነው ኪነት የሚባለው ክህነት ስ ከአንሳ ኪነት የሚባለው ኪነት ወብ የሚባለው ዘመነ መደበኛ ትምህርቱ ዓለም አቀፍ ግንኙነቱ ፖሊሲም ከመንግስቱ በሙሉ ሰዝቧል። ስለዚህ ስዝም ሰብአዊነት የበላይነት ይዟል። የተባበሩት መንግስታት በሱ ላይ ነው የተመሰረተ። ይሄ መጽሐፍሱ ይሄን አውቀን ነው ይሄን አውቀን መደበኛ ትምህርትን ፖሊሲ መንግስትን ኪነጥበብ ሚዲያ ጨውና ብርሃንን እንዴት እንፈውሰው የሚል ኃላፊነት መውሰድ አለብን። አላማው እሱ ነው። ሌላው ክርስቲያንን በማባበል ነው አሁን የመጣው ፈተና። የድሮ ፊት ለፊት ስገድ አትስገድ ነው። አልሰግድም ሰማዕት መርቆሪዎስ ጊዮርጊስ ጊጋ አባድር እየሆን እንደላል። አሁን ግን እሱን የሚል የለም። ጸበለሱ እግዚአብሔር ትሆናላችሁ ብሎ እንዳበላት ትሰለጥናላችሁ፣ ታድጋላችሁ፣ ትዘምናላችሁ፣ ከችግር ትበለጽጋላችሁ፣ መብታችሁና ነፃነታችሁ ይከበራል፣ ከሰው እኩል ትሆናላችሁ፣ ብዝሃነትን፣ አቃፊነት፣ መቻቻል፣ ሳይንሳዊነት፣ ልማት፣ እድገት፣ ስልጣኔ የሚሉ የሚያጓጉ ጠጋር ብለን ስንመረምራቸው ትርጉም የሌላቸው ባዶ ከእግዚአብሔር የሚለዩ ማንሸራተቻዎች መሆናቸውን እና ለእነዚህ ኦርቶዶክሳዊ ትርጉም መስጠት እንደሚቻል መብት ምንድነው? ሁሉን ምንድነው? ብዛት ምንድነው? አቃፊነት ምንድነው? መቻቻል በእኛ ምንድነው? ጠላትን ማጉደል የሚል አምላክ ያለው ሰው መቻቻል እንዴት ነው? ሚስጥረ ስላሴን የሚያውቅ ሰው ብዝሃነት እንዴት ሰው ይባል? ይሄን በትክክል ያለ ብዥታ በኦርቶዶክሳዊ መንገድ መልስ ሰጠን ዓለምን መዋጀት አለብን የሚለውን መልእክት ማስተላለፍ ነው። በመጨረሻ በዚህ አይነት ዘመን እያባበለ የሚጠፋ የሚያጠፋ ጠላት ቤተ መንግስትም እንዲያውም ቤተ ክህነትም ውስጥ ሰርቦት መደበኛ ትምህርትን ተቆጣጥሮ የዓለም ሚዲያ ይዞ የተባበሩት መንግስታት የዓለም ገዢ ፈጥሮ በሚሄድበት ዘመን እኛ ኦርቶዶክሳን በግል ምን ሚና አለ? መፍትሄው ትንሣኤ ብቻ። የሮማን ጣዖታት የሰበሩ 12 አባቶቻችን ነው ዓለምን የሞሉት። እኛ ሚሊዮኖች ዘመናዊ ጣዖት የመስበር አቅም አለ። ይሄ መጽሐፍ የሚለው አቅም አለ። ግን የተሳሳት ነው። ከተቋም ነው ምላሽ የምንጠይቀው። ከማህበር፣ ከሰንበት ትምህርት ቤት፣ ከሲኖዶስ፣ ከመንግስት ነው ምላሽ ንፈል። በክርስትና እንደሱ የሚባል ነገር የለም። እያንዳንዳችን ኃላፊን መውሰድ ነው ነው የሚለን በዚህ መልእክቱ። እያንዳንዳችን ስንወስድ ታዲያ ማህበርን፣ ተቋምን፣ ቴክኖሎጂን አንጠቀምም ማለት አለ። ኃላፊነት ሳንወስድ ተቋምን መጠቀማችን እንደውም ያሳስታል። ተቋማቱ መፍትሄ የሚያመጡ ስለሚመስለን ነፃ አውጪና መፍትሄ አምጪ ጥበቃ ውስጥ ገብተን ተዘናግተን ለምን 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 ብቻ ነው ምንለው እንጂ ምን ላድርግ አንልም። ስነ ልቦናችን ተቀይሯል። ይህ መጽሐፍ ያ ስነ ልቦና እንዴት እናስተካክል የሚል ነው። ጄኬ ቸስተርዶም የሚባል በ1940ዎቹ አካባቢ ይመስለኛል የእንግሊዝ የኦክስፎርድ የቴዎሎጂ አካባቢ ያለ ሰው እንደ ሲኤስ ሊዊስን ወደ ክርስትና ያመጣ ሰው የሚለው ነገር አለ። በእኛ ሀገር ያለውን የትውልድ ወይም በዓለም ያለውን የትውልድ ችግር የሚገልጽ ስለመሰለኝ ነው። ምን ይላል? ዝም ብሎ የሰማውን ሁሉ የሚኖር ቋሚ ሆነን ከእግዚአብሔር ያገኘው ማያ የሌለው ሰው በጨረቃ ይመሰላል ይላል። ጨረቃ የራሷ ብርሃን የላትም። ከፀሐይ ነው ነጸብራቅ የምትወስደው። ፀሐይ ጀርባዋን ስትሰጣት በሌላ በኩል ስትሆን ጨረቃ ትጨልማለች። የፀሐይ ዞሮ መምጣት የወሩን ደግሞ ዙር ትጠብቃለች ብርሃን ለማግኘት። ጭፍን ገልባጭ የሆነ ኦርቶዶክሳዊ ሰው እንደ ጨረቃ ነው። ምክንያቱም ዲግሪ ከጠገባችን አሁን ቢወስዱብን ቨልነረብል እንሆናለን፣ ተጋላጭ እንደነግጣል። ዲግሪ ከሌለን እንደነግጣል። ዘመናዊ ቋንቋ መናገር ከቻ እንደነግጣለን፣ ባዶነት ሰሙ። እንደዛ መሆን አልነበረብን። እኛ ፀሐዮች በባህሪ ፀሐይ የሆነ ክርስቶስን የለበስ በጸጋ ፀሐዮች ሆን እናንተ ብራቸው ናቸው የተባለ። ስለዚህ ምንም የሚያስደነግጠን ነገር ሳይኖር ለእያንዳንዱ ነገር መልስና መፍትሄ እንዳለን አውቀን ቴክኖሎጂ
ቴክኖሎጂ እና ረቂቁ ነገር ይያልፋል ሰብናን በሚመለከት የሰው ልጅ አስተዳደር በሚመለከት ህይወትን በሚመለከት ሀገር መምራት በሚመለከት ሁሉ ነገር አለ አለ የሚገለበጥ በአመራር በተለይ በሊደርሺፕ ስልት ካልሆነ በስተቀር መርህና እሴት የሚገለበጥ የለንም እኛ ጨረቃዎች አይደለም ከክርስቶስ ነው የምናገኘው የሚል መልእክት ነው ይሄ መጽሐፍ የሚያስተላልፈው እንግዲህ ስላገኘኋችሁ እንዳልጮህባችሁ አሁን ሀገራችን ያለው ሰው በተለይ ልሂቁ እኛ ወጣቱን የሚያጠፋብን የሚታደስ እና ማይታደስ መለየት አይችልም። ሴኩላር ሰው የሚታደስ እና ማይታደሰው መለየት ስለማይችል በሀገሩ ላይ ታድሶ፣ በቤተክርስቲያን ውስጥም ታድሶ፣ በባህልም ታድሶ፣ በማህበራዊ ህይወትም ታድሶ እያለ የማይታደስና የሚታደሰው ሳይለይ ኦርቶዶክሳዊት ቤተክርስቲያን ለሁለት ሺህ ዘመን የሰጠችንን እሴት ማህበራዊ መስተጋብር፣ አኗኗር፣ የቤተሰብ አስተዳደር፣ የህፃን አስተዳደር ሁሉ እናድስ በሚል ወደ እንስሳነት ስለወሰዱ ሀገራቸው ማደስ ሲያቅታቸው፣ ቴክኖሎጂ ማምጣት ሲያቅታቸው፣ ችግር ማስወገድ ሲያቅታቸው የማይታደሰውን ኦርቶዶክሳዊ ህይወት እንደኋላ ቀርነት ቆጥረው ጎጂ ባህላዊ ድርጊት እያሉ ውጭ ገብ ሪዮት እየሰረኙ እያጠፉን ስለሆነ ነው። እንደዚህ ሊቃን እንደ እብድ ብንቆጥራቸውና እኛ ሐኪሞች ሆነ ራሳችንን ብናስቀምጥ ጥሩ ስነ ልቦና ይሆናል። ያኔ ብርሃንና ጨው ነው የሚለው ይፈጸምልናል። እነሱን ግን አዋቂ አድርገን ከተቀመጥ በትም እንጠፋለን። እያጠፉናል፣ እያጠፉን ብ እያጠፉን በጅምላ መሳሪያ ከውጭ ሀገር ተውሰው ሰው ይጨርሳሉ፣ እርስ በርስ ያስተራርዳሉ፣ ያረጉት ይደብቃሉ፣ እያጨራርሱ። ስለዚህ እንደ እብድ እንቁጠራቸው፣ ራሳችን እንደ ሐኪም በጸጋ በኢየሱስ ክርስቶስ ትምህርት እንደ ሐኪም አድርገን በግልም በወልን እንዴት እንንቀሳቀስ የሚለውን እንድንበይን ለመቀስቀስ፣ ለመጎትኮት፣ ሌሎች ጸሐፊዎች ደግሞ እንዲጨምሩበት ለማስገደድ የተደረገ ነው። መፍትሄውን እያነበባችሁ እየጨመራችሁበትም እየተከራከራችሁበትም በግላችን በግል ያልተጀመረው በማህበራዊ በሰንበት ትምህርት ቤትም አይሆንም፣ ሲኖዶስም አይሆንም። ሲኖዶስ ካለ ጉባኤ ጽፎ ወይ አምልዞ ይሄዳል። ምሰቱን የማያምን ሰው አመሱ ሊቀጥል እያንዳንዱ ነገር መጀመሪያ በግል ኃላፊነት መውሰድ ይፈልጋል እና የዚህ የስዝም ሰብአዊነት መጽሐፍ ግቡ እንዳላችሁት ቅርጹ፣ ውስብስብነቱ፣ የፍሎ አንዳንድ የሚስተካከል ነገር እንዳሉ ቶሎ ግን አጠቃላይ ሸጡ ለእኔ በግል ኃላፊነት መውሰድ፣ ጠላታችንን ማወቅ፣ የሐኪምነት ሮል መውሰድ እና ነጻ አውጪና መፍትሄ አምጪ አለመጠበቅ ከውስጥም ከውጭ ነጻ አውጪና መፍትሄ አምጪ የሚመጣው እኛ ራሳችን ስንቀሳቀስ ነው የሚል ስነ ልቦና በትውልድ ውስጥ መገንባት ስላለን ያለበለዚያ አዲስ አበባ ቁጭ ብለን እልቂት ነው የሚጠብቅ። ልብ በሉ፣ በአይምሮና በነፍስ ብቻ ሳይሆን በአካል ራሱ መኖራቸው፣ በአካል ራሱ። ምክንያቱም ስዝም ሰብአዊነት ስዝም ሰብአዊያን ኦርቶዶክሳውያን ላይ የሚፈጽሙትን ግፍና ጥፋት ይደግፋሉ እንጂ ፈጽመው ፈጽሞ አይከላከሉም። ይሄን በኢትዮጵያ በአሁናዊ ሁኔታ መመልከት ትችላለን። ኦርቶዶክሳዊ በጅምላ ካለቀ እርስ በርሱ ከተጠፋፋ ዝም ነው የሚባለው። ኦርቶዶክሳዊነትን ያራባል። በመሳሪያነት ለብርሃን የሚያገለግሉ ከሆነ ግን ሰብአዊ መብታቸው ተነካ፣ ተገደሉ ይባልላቸዋል። ልብ በሉ፣ ኦርቶዶክሳዊነት የራብ አጥቂዎች ጥበቃ ይደረግላቸዋል። ኦርቶዶክስ ሲጠቃ ግን ምንም እንዳልሆነ ይቆጠራል። ይሄ ዓለም አቀፍ ስምምነት ነው። ባለፉት 5-30 ዓመት አይተናል። ባለፉት 4 ዓመት ደግሞ አይን አፍጥጦ መጥቶ አይተናል። የዛሬ 2 ወር ወደ እስላሞች ወለጋ አለ የቱርክ መንግስት 3-4 የእስላም መንግስት መግለጫ ወጣ። ጄኖሳይድ ብሎ መንግስት ከሰሰ። 5 ዓመት ስንታረር ይሄን ያለ መንግስት የለም። አይታችኋል። እስላም ለእስላም ቆመ። ሴኩላሪስቶቹ ግን ለአጥፊዎች ነው የሚቆሙት። እስላምን ቢሆን ለአጥፊዎች ነው የሚቆሙት። ምክንያቱም እኛ ምስክር ነን፣ በሀሰት ላይ ምስክር ነን፣ በአልባ መስክረናል። ጣሊያንን አይደለም ያሸነፉ፣ ጣሊያንን የፈጠረ አስተሳሰብ ነበር ያሸነፉ። አሁን ለዛ ነው ኦርቶዶክሳን እንድንጠፋ የተፈቀደው። ይሄን የሚያስፈጽም ደግሞ አብዛኛው ስልጣን ይዟል።
አሁን በስልጣን በመዋቅርና በስርዓት በጦርነት ያለውና እያንዳንዱ ሰው እኔ መፍትሄ ሞዳለም አብዱዋል ወንድሞችን መሪዎቻችን ሊቀመንበሮቻችን ዩኒቨርሲቲ መምህራኖቻችን አብዱዋል ቶታሊ እና እነዚህ ሰዎች እንዴት እንደረዳቸው ወደ ራሱ ወደ ሀኪም የመቀየር ግዴታ ውስጥ የሚያስገባ መልዕክት ለማስተላለፍ ነው። እግዚአብሔር ይስጥልኝ። ጥያቄዎችን ለመመለስ ባልችለው ለምንድን ነው እንደው አንዳንዱ ተቆራርጣ ሰማ ሁለተኛ ወንድማችን ዳዊት እዛው ስላለ እሱ ይመልሳል። እኔ ማመስገን ነው በጣም በጣም ደስ ብሎኛል። እግዚአብሔር ይስጥልኝ። አቶ በሰላም ከተባለ በኋላ ይቅርታ ማስታወቂያ አለ የሚል ከባድ ነገር የለም ማለት ጻፊው ጥሩ ነገር ነግሮናል። ከጻፊው በላይ ግን ምናልባት የተሰጡ አንዳንድ ነገሮችን ብናነሳ ፋንትሽን ጥሩ ነገር ስለሚያነሳ ነው አሁንም ነጻ አውጪ ሙሴ እየፈለግን ያለን ይመስለኛልና ሁላችንም የሚያስብ ጭንቅላት ተሰጥቶናል። ማስተዋል ማመዛዘን የምንችልባቸው ነገሮች አሉ። ለቤተ ክርስቲያን ለሀገር ለኔ ለልጆቼ ለቤተሰቤ ለትዳሬ መፍትሄ እኔ ሌላ ሰው አልፈልግም። የሚያስብ ጭንቅላት እስከተሰጠኝ ድረስ ቢያንስ አንድ ለችግሯ መፍትሄ የሚሆኑ መንገዶች መሄድ አለብኝ የሚል እምነት አለኝና አንዳንዱ የተሰጡ አስተያየቶች አስተያየት ስለሆኑ ያው እንደ አስተያየት አልፋቸዋለሁ። የዋህነትም ስላለባቸው አሁን ግን የዋህነት እያስበላን ነው ይሄን ማነሳውና ምን እናድርግ የሚለው ተቀምጧል። እኔ አሁን ከዚህ በላይ ስለ ቤተክርስቲያን መከራ መስማት አይበቃንም ብዬ ነው የምጠይቀው። እናንተን አላውቅም። ስለዚህ አሁን ስለ ቤተክርስቲያን ችግር የሚነግረኝ ሲሆን ለቤተክርስቲያን ችግር መፍትሄ እንኳን ባልሆናት እኔ ችግር መሆን የለብኝም ወደሚል ድምዳሜ ነው የደረስኩት። ስለዚህ መፍትሄ አንድ ጾም ሲቀርብ አንድ ስልጠና ሲቀርብ አንድ መርሃ ግብር ሲቀርብ ችግሮች ይቀርባሉ መፍትሄ ችግሮች ይቀርባሉ መፍትሄ ግን እስከ መቼ? ወንድማችን ፋንቶንን የምናቀው ምናልባት እንዲያለው ሐሳብ ስዝም ሰባይነት ወይም ግሎባላይዜሽን ጽንሰ ሐሳቡን የተረዳንለት ሰው ኢትዮጵያ ውስጥ ቢኖር እንዳንድ ኦርቶዶክሳዊ እሱ ነው ብዬ ነው የማስበው። የዛሬ 15 ዓመት በ2000 ዓ.ም መዘጋጃ ቤት ማቁሳን ያዘጋጃው ወደሬ ነበር። ጥናት ካቀረቡት መካከል አንዱ እሱ ነበር እና ግሎባላይዜሽን ምንድን ነው የሚለው ከቃሉ ውጪ እንዴት ቀርጠፎ እየበሉን እንዳሉ ማሳያ ያቀረበልን ወንድማችን የዛሬ ስንት ዓመት? እሺ ያኔ ልጅ ነበር በእድሜ ባሳሰብ በእውቀት በትምህርት ሊሆን ይችላል። ከ15 ዓመት በኋላ እስከ እንዴት መንቃት ያቅተናል? ስለዚህ ወንድማችን ከ10 ዓመት በፊት ይህን ስልጠና ሰጥቶን ነበር ስዝም። እውነት ነው ሀሳቡን የሚያውቀው እሱ ነው። እኛ በአድሆንን በመደነቅ ነበር እንሰማ የነበረው። ከዛ በኋላ ግን ያለውን ነገር ፈተሽ ፈተሽ ማድረግ የሚያስብ አእምሮ የተሰጠን ማናለን እኔና እናንተ አለ እና በግልጽ ያስቀመጠው ለዩኒቨርሲቲ ተማሪዎች ምክርና ስልጠና ሳዘጋጅ የተጠቀምኩባቸው ማስታወሻዬን ዋጋ በመስጠት አደራጅቼ በመጽሐፍ መልክ ጸሐፊ አይደለም ወንድማችን ሀሳቡን ተንፍሷል። ከሀያ በላይ መሰል ስዝም ሰብአዊነት አሳሰቡን ሶሻል ሚዲያ ላይ እናገኘዋለን አይደለም። ስለዚህ ማብራሪያ መስጠት ያለበት ትውልድ ይሄ ነው ብዬ ነው የማስበው። እሱ መፍትሄውን አስቀምጦ ሄዷል። ይህንን አሰረፍኖት የመከተል ደግሞ የዚህ ትውልድ ተግባር ነው። አንድ ነገር ዛሬ ቃል ገብተን ብንይ ደስ ይለኛል። ያ ማለት ቤተክርስቲያናችን ከገባችበት ቀውስ ሀገራችን ከገባችበት ቀውስ የኔ ድርሻ ምንድን ነው የሚል ምናልባት እዚህ መረክ ወንድማችንም ሲያነሳ ነበርና ችግር መፍትሄ እየተነገረን ስለለመድን መፍትሄው እኔ ጋር አለ የሚል ትውልድ ግን ያስፈልገናል። እርግጠኛ ሆኜ የምነግራችሁ እግዚአብሔር ይረዳኛል ቤተክርስቲያን ላለባት ቆርጠን ለማንጨርሰው ችግር አንዷ መፍትሄ ግን እኔ መሆን እችላለሁ። አይረዳኝም። ስለዚህ ራስን ከእሱ ጋር ማገናኘት ነው፣ ለዛ ዋጋ መክፈል ነው፣ አእምሯችን የሚባክንበትን ነገር መቀነስ ነው። እኔ አሁን አንዳንድ ነገር ሲነሳ ስለነበረ ነው ምን እናድርግ። እኔ አሁን እዚህ አዳራሽ መፍትሄ አይደለም ያስፈልገን፣ እኔ መፍትሄ አለኝ የሚል ትውልድ ግን ያስፈልገናል። እኔ ቃጠሎ ለምደናል፣ ግድያ ለምደናል፣ መታረድ ለምደናል እና በቃን ማለት እንዴት አቃተን ግን? ስለዚህ ባለን ሙያ ባለን እውቀት ባዝለን ጊዜ አንድ ነገር ለመስራት ራሳችን ዋጋ ለመክፈል እናዘጋጅ የሚል ነው። ቅድም የእስራኤልን ታሪክ ያነሳውላችሁ እንደው ወደ ልባችን እንድንመለስ ነው። ለምን በእስራኤል ስነ ልቦና ያለው ነገር ቀላል ነገር አይደለም። ለዚህም በንጽጽር መጽሐፍ ቅዱስ አስቀምጦልናል። እናንተ ኢትዮጵያውያን ለእኔ እንደ እስራኤል አይደላችሁ ምን አይደል ያለው? እኛ ለምን አንገለብጠው? እናንተ እስራኤላውያን ለእኔ እንደ ኢትዮጵያውያን
ለምን ቃሉን ገልብጠን ለምን አንነው? ስለዚህ ነገ እንድትኖረን መፈልጋተን ሀገር ቤተክርስቲያን ቤተሰብ ለመስራት ለማትረፍ ዋጋ ለመክፈል የሚያስፈልግ ትውልድ ያስፈልገናል። ከቲምታ ራስን ማዘጋጀት ለዛ መስጠት ነው። ብዙ መከነስ ያለብን ነገሮች እንዳሉ ይስማኛል። አሁን ምን ላንብብ ለሚል ጥያቄ አንድ ሰው እኔ ብዙ ፕሮግራም ላይ ተሳትፍ ያለው ምን ልብላ ብሎ የሚጠይቅ ሰው አገጥሞኝ ያቀ ሰምታችሁ ታውቃላችሁ? ምን ላንብብ የሚል ሰው አገጥሞኝ ያቀ? ስለዚህ አንዳንድ ነገር መቀነስ ነው። ከልብስ ከእህል ከመናምን ይቀርሰው እህል ብቻ የሚበላ ከሆነ እንስሳ የሞነ ድሉ ሰፊ ነው። ስለዚህ አምራችንን እየመገብን ቢያንስ ራቆታችንን ብንይድ የተሻለ ነው። ቢያንስ ልብስ የሚገዛ አቅም ገንዘብ አሳሰብን ፈጥረበታለን። ስለዚህ የመጀመሪያው ከተነሱ ነገሮች ምናልባት ወንድማችንን በግልጽ ነግሮናል አላነበብኩትም ስላለን መፍትሄውም ጭምር አስቀምጧል በግለሰብ በተቋም ደረጃ። ሌላኛው ከተነሱት መካከል ጥቃሚ ነገሮች ህዝብ ጋር እንዴት መረሳለባቸው የሚለው ከድንዛዜ መውጣት ነው የሚል ነገር ነው። በዚህ ዘመን ለመጽደቅ ሁለት ነገሮች ያስፈልጋሉ። አንደኛው ቤተክርስቲያን የምታስተምረውን ትምህርት ጊዜ ምናምን ሰጥቶ መስማት፣ ሁለተኛው ከሶሻል ሚዲያ ራስን ማራቅ። አረን ታማቹ አጥቁ ገና ጧት ሶሻል ሚዲያ ቴሌግራም ስከፍቶ ዩቲዩብ ስከፍቶ ሰው ሲታረድ በቀን ያለናል ቀኑን ሙሉአችን ሲታመም። ስለዚህ ምንድነው የሚያስፈልገው? አንጠቀም አይደለም ወንድማችን አንስቶ ይለ እንዶ አንዱ መዋጃ መንገዳችን ሶሻል ሚዲያ ነበር። እኛ ሶሻል ሚዲያ የምንጠቀመው ለምንድነው? ለመጥፋት ነው። እና ወንድማችን የሚያነሱ ሐሳብ ያሰለውነ ለልባት መፍቲዎቹ እጃችን ላይ ነው ያሉት፣ ችግሮቹ እጃችን ላይ ነው ያሉት። የደረሰብን ችግር ከበቂ በላይ አስተማሪ ነው። ከዚህ በኋላ አዲስ አመት ነው ያለው። ቢያንስ ራስን ለማትረፍ ልጅን ለማትረፍ ቤተሰብ ለማትረፍ ሰፈርን ለማትረፍ ዋጋ ለመክፈል እንዘጋጅ የሚል ሐሳብ ነው ያለኝ። እርግጠኛ ነኝም ነግራችሁ አንድ እርምጃ እንደራመድ እግዚአብሔር ደግሞ ምን ይለናል? በዚህ ወቅት የሚያስፈልገው ጥቂት ስለ ቤተክርስቲያን መታመን ብቻ ነው። ያማችኋል? ተማላችሁ? ከኔ ጋር ናችሁ? ስለዚህ ችግሩ ተስማምቶን ያለ የኮንፎርት ዞናን የሚባለው እዛ ውስጥ ስላለን አለ። ስለዚህ ከዛ ዞን ወጣ ብለን ችግሩን መቅመስ ያስፈልገናል። ምን ሰማችሁ? የሚዲያ ዜና፣ ሚዲያ ላይ የሚቀርቡ ዜናዎች ለኛ በቂ ናቸው። እኔ አሁን ችግር የሚነግረኝን ሰው ሳይሆን ቢያንስ እንቅልፍ ማጣው ቢያንስ አንድ ነገር ማትረፍ ከቻልኩ በይ ቢያንስ ሰው ማትረፍ ባልችል ወንድም እህት ጉባኤ ሰው ማትረፍ ባልችል ልጆችን ግን ማትረፍ ይችላል። እርግጠኛ ነኝ ምነግራችሁ እነሱን እንኳን ቢያመልጡኝ ራሴን አተርፋለሁ። ሎጥም ያለው ያ ነው። እግዚአብሔር አስቀድሞ በምድር የተናገሩት ልቃላለ ወደ ተራራው ሸሽታም ለተበለነ ወደ ዘፍጥረት 19 ላይ እግዚአብሔር ልጆቹን ሲያስተምር አይገሰጽም። እንደውም ችግሩ ለኛ እንደውም መረማመጃ ነበር መሆን የነበረበት አይደል? ሲንጋፖር የምትባለው ሀገር ያደገችው በ20 ዓመት ነው። ሰምታችሁኛ? ከኔ እድሜ በላይ ማለት ነው። አራት መንገዶችን ተጠቀሙ፣ አሳሰብ ላይ ሰሩ፣ ትውልድ ላይ ሰሩ፣ ተለወጡ፣ በዝግ ቤት ሀገር ለወጡ። አሁን እንዝጋም ብንል አንችልም፣ ያው ክፍትም ስለሆነ። ስለዚህ ዛሬ ማሰብ ይፈልጋል ማለት ነው። ከችግሩ ለመውጣት የኔ የእናንተ የሁላችን ድርሻ ምንድን ነው የሚል ነገር ያስፈልገናል። ሎጥ እግዚአብሔር ከነገረው በኋላ መንገድ ጀመሩ ይለናል። መንገድ ላይ የሎጥ ሚስት እግዚአብሔር ወደ ተራራው ሸሽታችሁ አምልጡ አይደል ያለው? የአዲስ አበባ ልጅ ነኝ፣ ቢያንስ ከተማ ምን እንደሚሰራ አውቃለሁ። ከተማ ውስጥ ቢጨንቃችሁ አይምሯችሁ እረፍት የምታገኙበት የምትችሉበት ቤት የለም። እንግጠኛው የምነግራችሁ ሰምታችሁኛል። ጨንቆኛል ምጽናናበት ቤት ከቤተክርስቲያን ውጪ የለም። ስለዚህ ቃሉ እንደሚናገረው ወደ ተራራ ሸሽታ አምልጥ ሲባል ሚስቱ ልጆቹን ይዞ መንገድ ጀመረ ይላል። የሎጥ ሚስት የሰዶምን ኃጢአት ታክስ ለነበረ እግዚአብሔር ሲያውቅ ፈርዶ አደረገሽ ባዶ ብላ ወደ ኋላ ዞረች ይለናል። ምን ሆና ቀረች ይለናል? መመለስ ያስበላል ነው የሰማችሁ? ያስበላል። ስለዚህ ይሄዱ የተባለው ወደፊት ነው። ለዛ ዋጋ ለመክፈል ራስን ማዘጋጀት ነው። ብዙ መተው ያለብን ነገሮች አሉ። መጽሐፍም እንደሚናገር ቅዱስ ጳውሎስ የዋለኝን እየረሳሁ ወደፊት እሮጣለሁ ነው ያለው። ሰው ዓለምን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅማል? ጊዜ፣ ገንዘብ፣ ሐሳብ የምንሰጠው ለምንድን ነው? አሁን መጠየቅ ያስፈልጋል። እየሰማችሁ ነው? ካፌ የምናወጣው ለራሳችን ኢንቨስት የምናደርገው ነገር ብዙ አይደለም? አይደለም እንዴ? ስለዚህ ይህን መመገብ ያስፈልጋል። የወንድማችን መጽሐፍ እኔ ቀላል ነው፣ አንድ ሱሪ እንኳን አይገዛም 390 ብር።
ስለዚህ አንድ አመት አሮጌ ልብስ ለብሶ መሻገር ጥሩ ነው። ለመሻገር ደግሞ አንድ ማያ መነጽር አስቀምጦልናል። ጥቂት ስለ ቤተክርስቲያን መታመም ያስፈልጋል። ሌሎች አስተያየት ስለሆኑ ልላፋቸው። እግዚአብሔር ይስጥልኝ። እሺ፣ በመምህሮቻችን ላይ አድሮ ያስተማረን የመከረን አምላክ እግዚአብሔር አምላካችን ክብር ምስጋና ይግባው። እንዲሁም ደግሞ እኛ በሰማነው ፍሬ 30 60 100 ያማረ ፍሬ እንድናፈራ የአምላካችን ቅዱስ ፈቃዱ ይሁንልን። መቼስ የተጻፈው ነገር እጅግ ባህር ነው፣ ሰፊ ነው። በዛሬ በዚች መርሃ ግብር የሚያልቅ አይደለም። ስለዚህ ጊዜ ሰጥተን በደንብ የምናየውና ልንሰራባቸው የሚገቡ ብዙ ጉዳዮች አሉ። ስለዚህ ሁሉም ተጠቅሷል። በዚህ ላይ መጨመር ማበላሸት ነው የሚሆነው። ነገር ግን ለወደፊቱም የአዲስ አበባ ማዕከል ሕግና ዕቅበተ እምነት ክፍል በእንደዚህ አይነት ጉዳዮች ላይ ዕቅበተ እምነትን በሚያነሱ መጽሐፍትና አንዳንድ ርዕሰ ጉዳዮች ላይ እንደዚህ አይነት የማንቂያ ወይም የማትጊያ ጉባኤዎችን እንደምናካሄድ ያው በዚሁ ልናረጋግጥላችሁ እንወዳለን። ሐሳብ አስተያየት ካላችሁ ለአስተባባሪዎች እንዲሁም በጽሁፍ መስጠት ትችላላችሁ። ከዛ ባለፈ ይህችን የተሰጠቻችሁን መጠይቅ ያልሰጣችሁ ካላችሁ ሞልታችሁ ለአስተባባሪዎች እንድትሰጡ ነው የምናሳስበው። ስለነበረን ጊዜ ሁሉ የእግዚአብሔር አምላካችን ስም የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ለጸሎት እንነሳ።